ወንጀለኛው ዳኛ ደራሲ ሐዲስ ዓለማየሁ ተራኪ የሰይነሽ ልጅ ወንጀለኛው ዳኛ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች ኖ ይህን ድንቅ የሆነ ሥራ ይዘንላችሁ መጥተናል። ከመጀመሪያ እስከ መጨረሻ አብራችሁን እንድትቆዩ ጋብዛችኋለሁ። ወንጀለኛው ዳኛ በኩራዝ አሳታሚ የታተመ ሲሆን ክቡር ዶክተር ሐዲስ ዓለማየሁ ከጻፏቸው ድንቅ መጽሐፍት መካከል አንዱ ነው። የክቡር ዶክተር ሐዲስ ዓለማየሁ ከወንጀለኛው ዳኛ በተጨማሪ ዘመናዊ ሽሬ የሆነውን ፍቅር እስከ መቃብር፣ የሕልም ዣት፣ ተረት ተረት የመሠረትና ሌሎችንም ጽሑፎች ለአንባቢያን ያደረሱ ጸሐፍት ናቸው። እሳቸው በአጸደ ሥጋ ከእኛ ጋር ባይኖሩም ሥራዎቻቸው ለዘላለም ከትውልድ ወደ ትውልድ ሲተላለፉ ይኖራሉ። እኛም ዛሬ አንብበን ስለወደድነው ወደ እናንተ የምናጋራችሁ ወንጀለኛው ዳኛ ነው። ለወዳጅ ዘመዶቻችሁ ቻናላችንን ሼር እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። ማየት መመልከታችሁ ላልቀረ የእናንተ የእኛም ቪዲዮ ላይክ ማድረግ አስተዋጽኦ የጎላ ነውና ላይክ ማድረጉን አትርሱ። አብራችሁን ሁኑ። ክፍል ሁለት። ምዕራፍ ሁለት። ልዩ ዋጋ ለማይከፍል ልዩ አስተያየት አይገባው። ሶፊያ የአስተማሪነት ጥላሁን የሕግ ትምህርታቸውን በያዙት ዓመት ጨርሰው ሥራ እንዲያዙ ለመጋባት ተስማምተው ጨርሰው ያ ቀን እስኪደርስ ሁለቱም በናፍቆት ይጠብቁ ነበር። ነገር ግን የሶፊያ ወላጆች ይልቁንም አባቷ ጥላሁንን እንድታገባ የማይፈቅዱ መሆናቸው የታወቀ በመሆኑ ውሳኔያቸው የልብ ወዳጆቻቸውና ምስጢረኞቻቸው እንኳን እንዲያውቁባቸው ሸሽገውት ነበር። አንድ ቀን ጧት ሶፊያ ከመኝታ ክፍሏ ጓደኛዋን ቅድስትን ፍለጋ ወደ ስብሰባ አዳራሽ ስትሄድ በመንገድ አንድ የኮሌጅ ተላላኪ የተደፈነ ኢንቨሎፕ ሰጣትና ቶሎ ክፍታ ብታይ ያለፈው ፈተና ውጤት ሆኖ አገኘችው። በተፈተነችባቸው ትምህርቶች ሁሉ አልፋለች፣ ያውም በከፍተኛ ደረጃ። ደስታውን አልችለው ብላ በቆመችበት የምትሆነውን አጣች። ከዚያ ቅድስት መፈለጉን ትታ ደስታዋን ለጥላውን ለማካፈል ወረቀቱን በቦርሳዋ ከታ ወደ እሱ ቤት ሮጠች። የጥላውን ቤት አሁን የትምህርት ሚኒስቴር ከሆነው ትንሽ ዝቅ ብሎ ከኮሌጁ ቅርብ ነው። ስትደርስ ጥላውን ቤቱ ተቀምጦ ያነብ ነበር። የምስራች አለች በሩን ከፍታ ስትገባ ፊቷ ሁሉ እንደ ጎሰማይ ውግግ ብሎ። የምስራች ናፍቃኝ ባይኔ ስትሄድ የነበረችውን ልጅ አገኘሁ አለ ጥላሁን። የምስራች ያለችበትን ምክንያት ሳይጠይቅ እቅፍ አድርጎ አፏን ስሞ የምስራቹ ምን እንደሆነ አትጠይቀኝም ያውልህ አለች የፈተናዋን ውጤት ከቦርሷ አውጥታ። ጥላሁን ፈተናውን በከፍተኛ ደረጃ ማለፏን ሲያይ ከእሷ የበለጠ ደስ ያለው መሆኑ ከፊቱ እየታየ እንደገና አቅፎ ምጥጥ አድርጎ አፏን ሳመና ይህ ፈተናውን በከፍተኛ ደረጃ ስላለፍሽ የቅድሙን ናፍቀሽኝ ስለመጣሽ ነው አለ በቅፉ እንዲያዛት አፏን ጠልቆ እያየ። ያንተስ አልመጣም አለች ከቅፉ ወርዳ ጎን ለጎን እንደተቀመጡ። አላገኘሁትም፣ ዛሬ ወይም ነገ ሳላገኘው አልቀርም። የሚያርመው ማን እንደሆነ አውቃል? አንቷን ነው አሉ። አንቷን አለች የድንጋጤ ምልክት በፊቷ እየታየ። አዎ አንቷን። ምን? ምንም አይደለም፣ እንዲያው ነው አለች ትንሽ ፍዝዝ ብላ አይኖቿን ሳታረግ ፊት ለፊት ግድግዳው ላይ ተግላ። ስለ አንቷን የምታውቂው ነገር አለ መሰለኝ። ምንድን ነው? ስለ አንቷን የማውቀው ነገር የለም፣ ብቻ ወንዲራድ መሰንበቻውን ከአንቷን አልተለየም። ሁለቱ ያለ ድሯቸው በአንድ ሽርሽር ሲሉ ወይም ብቻቸውን ቁጭ ብሎ ሲያወሩ ይታያሉ። ስለዚህ ወንዲራድ ያለ ድሮ ለምን አንቷንን ባለሟል አደረገው ብዬ እንዲሁ ሰግቼ ነው። ለማየቱ እኔም በአንድ ላይ አያቸዋለሁ። ነገር ግን ምን የሚያሰጋ ነገር አለ? ወንዲራድ ለሀብታም አባቱ ወንድ ልጅ አንድ እሱ ብቻ ስለሆነ በገንዘብ እንደ ልቡ እንደሚጫወት ታውቃለህ። ስለዚህ መቼም መነኩሴ ገንዘብ ወዳጅ ነውና የተንኮል መሳሪያው እንዳያደርገው ሰግቼ ነው። አንቷን በወንዲራድ ገንዘብ ተገዝቶ ፈተናው ምን ያደርገዋል ብለሽ ሰጋሽ?
እንጃ ብቻ ሰገው የህግ ክፍል ፈተና ውጤት ከተሰጠ ቆይቷል አሉ። ያንተ ለምን እስከሁን ቆየ? የኔ ብቻ እኮ አይደለም። አንተ ነህ ጥሩ ሰውና ታሪኩ ሳይፈም ተላንታ አግኝቻቸው ገና መልስ አላገኘንም አሉ። ሌሎችም ገና የሚጠብቁ አሉ። ታሪኩ ሳይፈማ ወድቃል ተብሎ ጠጉሩን ይነጭ ነበር። መቼ? ያወቀው ትናንትና ከቀትር በኋላ ነው አሉ። ተበሳጭቶ ከዲኒዩን ካረመው ሰው ሊጣላ ሲሄድ ጓደኞቹ ከቡ ሲገላግሉት ያየሁት ዛሬ ነው። እስቲ ተነሽ ወደ ኮሌጅ እንሂድ አለ። እሱም ትንሽ እንደመስጋት ብሎ ጥላሁን ከአንደኛ ደረጃ ጀምሮ የሁለተኛ ደረጃ ትምህርቱን እስኪጨርስ በፈተና አንድ ወይም ሁለት ጊዜ ሁለተኛ ሆኖ አልፎ ይሆናል። በተረፈ አንደኝነቱን ለቆ ያውቃል። ወደ ኮሌጅ ካለፈም ሁለቱን ዓመታት አንደኝነቱን ከታላቅ ማዕረግ ጋር እያገኘ ነበር ያለፈ። ይልቁንም ለክፍሉ ትምህርት ከተመደቡት ሌላ በሕግ፣ በፖለቲካ፣ በታሪክ፣ በሥነ ጽሑፍና በሌሎች ልዩ ልዩ ጉዳዮች የተጻፉትን መጻሕፍት በሰፊው አንባቢና አጥኚ በመሆኑ የአስተያየቱ ስፋትና የአእምሮ ብስለት በኮሌጅ አካባቢ በልዩ ልዩ ችሎታቸውና ስጦታቸው ስመጥር እንደሆኑት ጥቂት ምርጥ ተማሪዎች ስሙ የተጠራ ነበር። በየዓመቱ የፈተና ወራት አልፎ የፈተና ውጤት በሚታወቅበት ጊዜ ተማሪዎች በኮሌጅ ግቢ ጥቂትም ብዙም ሆነው እየተሰበሰቡ እነማን እንዳለፉና እነማን እንደወደቁ የሚጠይቀው ሲጠይቅ፣ የሚያወራው ሲያወራ የጥላውን ማለፍ ልክ በየዓመቱ እንደሚደረገው ፈተና የማይቀርና የተለመደ ሆኖ አለፈ ወይስ ወደቀ ተብሎ ስለሱ አይጠየቅም ነበር። ስለዚህ በሶስተኛው ዓመት የኮሌጅ ፈተና ወደቀ ሲባል ጥላሁንን የሚያውቀው ሁሉ ከመገረማቸው በላይ ማመናቃታቸው። ጥላሁን የመርዶን ወረቀት ሲያይ ከአየሩ ወርውረው እንደጣሉት ደንዝዞ የነበረበትን ሲያውቅ ብዙ ቆየ። ድንዛዜው ትንሽ እንደማለፍ ሲልና ሰውነቱን ማወቅ ሲጀምር ለመራመድ ቢሞክር ራሱን ስላዞረውና መሬቱን አጥርቶ ማየት ስላልቻለ እዚያው በነበረበት ጎንበስ አለና በእጁ ደባብሱ ያገኘው ምን መሆኑን ሲያውቅ ቁጭ አለ። ራሱን በሁለት እጆቹ ደግፎ እንደተቀመጠ ማዞሩን ሲተውና ሕዋሳቱ በትክክል መስራት ሲጀምሩ የክፉ ነገር ሁሉ ሰራዊት ውርደቱ፣ 15 ዓመት የደከመበት ትምህርት ውሃ በልቶት መቅረቱ፣ ከፍተኛ ትምህርት ተምሮ በተማረው ትምህርት ደከመኝ ሳይል ወገኑን ለማገልገል የነበረው ምኞቱ ከንቱ ሆኖ መቅረቱ፣ ስራቱ መንገላታቱ፣ ከሶፊ ጋር ለመጋባት ያቀደው ከንቱ ምኞት ሆኖ መቅረቱና እነዚህን የመሰለ ሁሉ መውደቁን ተከትሎ መውደቁን አጅቦ በሚያስፈራ ሰልፍ ተሰልፎ ሲመጣ ታየውና የሚሄድበት የሚሸሸግበት እንደጠፈው ግብኑን ተነስቶ ወደ አንድ አቅጣጫ 4-5 እርምጃዎች ከተራመደ በኋላ ቆመ። እዚያ እንደገና ተቀምጦበት ወደ ነበረበት ቦታ ሄዶ ቆመና ወደ ማን ልሂድ አለ። ድምፁን ከፍ አድርጎ ወደ አንቷን፣ ወደ ህግ ክፍል ኃላፊ ወይስ ወደ ሊቀመንበሩ? ምን ለማለት ከኮሌጁ ሽማምንት ወደ ማን እንደሚሄድና ሄዶ ምን እንደሚል ቅጡ ጠፍቶት እንደታገተ አውሬ ወዲያ ወዲህ እያለ ብቻውን ሲናገር የተመለከተው ቢኖር እብድ ባለው ነበር። በመጨረሻ ሁሉንም ትቶ ወደ ቤቱ ሄደ። ሌሊቱን እንቅልፍ ባይኑ አልዞረም። የወንዲራድ ጥረት የኔንና የሶፊያን ጋብቻ ለማሰናከል ከሆነ ከዚህ የበለጠ መሰናክል የሰይጣናት አለቃ ራሱን መፍጠር አይችልም። መቼም ትምህርቴ እንዲህ በውዝፍ ከቀረና ትምህርቴን ጨርሼ ራስ የሚያስችል ሥራ ካልያዝሁ ሶፊን ማግባት አልችልም። ዓላማው የፈለገው ይህ ከሆነ ሆነለት። ሶፊ እንዳለችው ባይጠቀምም ተበቀለ። አንቷንስ? የአንቷን ጥቅም እንጂ በቀል አይደለም። አንቷን በጣም ጥቅም ወዳጅ መሆኑ የታወቀ ነው። የጥቅም ፍቅር የጸናበትም በዚያው መጠን ህሊናው የደከመ ወይም ጨርሶ የሞተ መሆን አለበት። ይሉኝታና ጥቅም ባንድ ላይ አይገኙም የተባለው ለዚህ ነው። ስለዚህ ህሊና የለሹ ይሉኝታ ቢሱ አንቷን ለጥቅም ሸጠኝ እያለ አልጋው ላይ እንደተንጋለለ አይኖችን በጨለማ አፍጡ ብቻውን ሲሟገት፣ አንዳንድ ጊዜ ወንዲራድንም አንቷንንም ገድሎ ቢያመልጥ ወይም ቢያዝ ሊደርስ የሚችለው መልካምና ክፉ ነገር ሁሉ በየመልኩ እየተለዋወጠ ሲታየው፣ ከዚያ አንቷንን ከሶ በጉባኤ ካስወቀሰው በኋላ እንደተለመደው ከታላቅ ማዕረግ ጋር ሲያልፍ ወይም የአንቷንን ስም በከንቱ ስላጠፋ እሱ ተወቅሶ ከትምህርት ቤቱ ሲወጣ፣ ይህ ሁሉ ተሰብስቦ በራሱ ሲታመስ ሲተራመስ፣ ሌሊቱ ከተገባደደ በኋላ ሁሉንም ትቶ ለመድገም መጠየቁ የተሻለ መሆኑን ወሰነ። በነጋው ወደ ሕግ ክፍል ኃላፊ ሄዶ ከአንደኛ ደረጃ ጀምሮ ሁለተኛ ደረጃውን እስኪጨርስ ሁለት ጊዜ ብቻ ሁለተኛ ከመሆኑ በቀር አንደኛ የሆነ የገባበትን ክፍል ሁሉ እየመራ የመጣ ለመሆኑና ኮሌጅ ከገባ ባለፉት ዓመታት ከታላቅ ማዕረግ ጋር ለማለፍ
ማስረጃውን ካሳየ በኋላ ባለፈው ፈተና ወድቃል የተባለውን ፍጽሞ የማያምን ቢሆንም አስተማሪውን በነውር መክሰስና ማሳጣት ለሱም ሆነ በጠቅላላው ለትምህርት ቤቱ መልካም አለመሆኑን በመገንዘብ ሁሉንም ትቶ ለመድገም እንዲፈቀድለት ብቻ የሚለምን መሆኑን በጣም አስተዛዝኖ ተናገረ። ጥላውን በሕግ ክፍል በጣም ከምንኮራባቸው ተማሪዎች አንደኛው የመጀመሪያው አንተ ስለሆንክ ወደቀንስ ሰማ ከመጣን ያለፈን ያዘንኩ ምንኝ ብቻ ምንኝ ብቻ በተለይ ዘንድሮ በየክፍሉ ከታች ወደ ላይ የሚያልፉት ተማሪዎች ብዛት በክፍሉም ሆነ በሌላው ድርጅት ከኮሌጅ አቅም በላይ በመሆኑ የወደቀ ተማሪ ምንም ቢሆን እንዳይደግም ጥብቅ ውሳኔ ስላለ አብሬ ከመዘን በቀር ምንም ላደርግልህ አልችልም። በግድ ሂደን ሊቀመንበሩን እንለምናቸው ትል እንደሆነ አብሬ ልሂድ አሉ የሕግ ክፍል ኃላፊ። ከዚያ ጥላሁንን አስከትለው ወደ ሊቀመንበሩ ሄደው ጥላሁን ኮሌጁን ከሚያኮሩ ተማሪዎች የመጀመሪያው መሆኑን እየመሰከሩ ልዩ አስተያየት ተደርጎ ለመድገም ይፈቀድለት እንደሆነ ቢጠይቋቸው ጥላሁን ምን አይነት ተማሪ መሆኑን አውቃለሁ ምስክር አያሻ ብቻ ልዩ አስተያየት የሚባለው አንድ ጊዜ አይጀመር እንጂ ከተጀመረ የት እንደሚያልቅ መወሰን አስቸጋሪ ነው። አንድ ጊዜ በልዩ አስተያየት በር ከከፈትን በዚያ ንግባ የሚሉት መብዛታቸው ስለማይቀርና እንዲያ የሚሉትን ሁሉ መቀበል ስለማንችል ዘንድሮ ልዩ አስተያየት የለም። በጣም አዝናል አሉ ሊቀመንበሩ የእጅ ሻንጣቸውን ይዘው ለመውጣት ሲነሱ። ጥላሁን ሁለቱም ባለሥልጣኖች እዚያው እንደቆሙ ትቷቸው እየተከዘ ወጣ። ቁርጡን አውቁ ተስፋውን ቆርጦ ወጣ። ከዚያ ቀን ጀምሮ መቀመጥና ማንበብ ማጥናት መጻፍ ስላቃተው ቀኑን ሙሉ ሲዞር እየዋለ ይገባ ጀመር። ቤቱ ገብቶ ሲቀመጥ ክፉ ሐሳብ ሁሉ በአንድ ላይ ተሰብስቦ ተደበላልቆ ከባሪው የበለጠ መልኩን አክፍቶ በራስ ውስጥ ሲታመስና ሲተራመስ ከቦ ሊበለው ያሰፈሰፈ መስሎ ይታየውና ቤቱን ጭምር ፈርቶት ራሱን ፈርቶ ከራሱ ሸሽቶ ወደ ከተማ ይሄዳል። ሶፊ ልታጽናናው ልታብረታታው ትመጣና ገና ስታየው ከሰላምታዋ እንባዋ እየቀደመ እንደገና እሷን ማጽናናቱ ስለባሰበት ከራሱም ሆነ ከእሷ ሸሽቶ የሚያመልጥበት የእሱም ሆነ የእሷ ጭንቀት እንዳይታየውና እንዳይሰማው ለጊዜው ማታለያ መሸንጊያ ፍለጋ ወደ ከተማ ይሄዳል። የመውደቁንና ሊደግም ያለመቻሉን መርዶ ከሰማ በኋላ በተከተሉት ጥቂት ቀኖች አዲስ አበባን ከዳርዳር አዳርሶ አፋዊ መልኳን ብቻ ሳይሆን ውስጠ ሚስጥሯን ጭምር አየ አወቃት። ችግሩን የሚያስረሳው የመሰለ ሁሉ አንድ አልቀረውም። በየሲኒማ ቤቱ፣ በየቡና ቤቱ፣ በየጠጅ ቤቱ፣ በየሱቁ፣ በየአደባባዩ፣ በየቤተ ክርስቲያኑ፣ በየመስጊዱ እየዞረ ይገባና በገባበት ሰው ጠፍቶት እንደሚፈልግ አይኖቹን እያዟዟረ ትንሽ ሲመለካከት ቆይቶ ይወጣል። ከዚያ አንዱን አስፋልት መንገድ ይዞ ዳርዳሩን በልዩ ልዩ ቅጥና መልክ የተሰሩትን ጥሩ ጥሩ ቤቶችና የሚኖርባቸው የውጭ አገር ሰዎች መሆናቸውን አይቶ የመቆጨት ይሁን የመገረም ለይቶ የማያውቁ ስሜት ስለሚሰማው ሳያስበው ራሱን እየወዘወዘ ሲሄድ ይቆይና ያንትቶ ሰርጥ መንገድ ሲያገኝ እዚያ ውስጥ ገብቶ የማያውቀውን ጉዳጉድ ሁሉ ያያል። አንድ ቀን እንደመሰንበቸው አስፋልቱን መንገድ ይዞ ሲሄድ ወደ ጎን የሚያስገባ ኮረኮንች ሰርጥ መንገድ አገኘ። እዚያ ትንሽ ቆም ብሎ ሲያመነታቀው ቆየ። በኋላ አስፋልቱን ተወና ኮረኮንቹን መንገድ ተከትሎ ገባ ሲል ቀኝና ግራ የተሰሩት አሮጌ የእንጨት ቤቶች ሁሉም እድሜያቸውን በኖራና በልዩ ልዩ ቀለም ሸሽገው የሚበዙት በራቸውን በዥንጉርጉር የጨሌ መጋረጃ አስጊጠው በዚያ የሚያልፍ ወንድ ከአንዱ ቢያመልጥ ሌላው እንዳይስተው በተጠንቀቅ ተሰልፈው የሚጠብቁ መስለው ያገኛቸዋል። በአንዳንዱ በራፍ ከቀለሙና ከጨሌው መጋረጃ የበለጠ ቤቱን አስጊጠው አድምቀው የሚያሳዩ ጥሩ ጥሩ ቆነጃጅት ጨሌውን ግራና ቀኝ ገለጥ አድርገው በመሃል ቆመው ይታያሉ። ከአንዲሁም ከሁለት ዓመት በፊት ሴተኛ አዳሪዎች ሁሉ ከዋና መንገዶች እየለቀቁ ወደ ውስጥ ገብተው እንዲሰፍሩ ታዙ ስለነበር ያ የእነሱ ሰፈር መሆኑን ተረድቶ እንዲያ ላለው ሰፈር እንግዳ በመሆኑ ትንሽ እንደማፈር ይልና አንገቱን ደፍቶ ሲሄድ ጋሼ ትለዋለች የመጀመሪዋ። እንዳልሰማ ዝም ብሎ ያልፋል። የእኔ ሽጋ ትለዋለች ሁለተኛዋ። አሁንም ልቡ ፈጥኖ እየመታ ዝም ብሎ ያልፋል። ፍቅሬ ትለዋለች ሶስተኛዋ። ጥላሁን የራሱን ሐሳብና የእግሮችን እርምጃ ማስተባበር አቅቶት በሐሳቡ ልግባ አልግባ እያለ ሲያመነታ እግሮቹ እርምጃቸውን ስለሚቀጥሉ ብዙዎቹን ቤቶች አልፎ ወደ መጨረሻው ለመድረስ ሲቃረብ
የምትጋብዘው ልጅ ብታምርም ባታምርም ቀና ብሎ እንኳን ሳያያት ዝም ብሎ ይገባል። እዚያ ቆይቶ ራሱን እየወቀሰ እየተናደደ ይወጣና ወደ መጣበት እንዳይመለስ ግብዣቸውን የገፋባቸውን ልጆች ፈርቶ ዞር ብሎ እንኳን ሳያይ ወደፊት መሄድ እንደጀመረ በኮረኮንጃው መንገድ ጎን ሰርጾ ወደ ውስጥ የሚገባ ረጅም የጭቃ መንገድ ሲያገኝ ቶሎ እዚያ ገብቶ ጉዞውን ይቀጥላል። በዚያ የጭቃ መንገድ ዳርዳር የሚታዩት ቤቶችና እዚያ የሚኖሩ ሰዎች ደግሞ ሌሎች ናቸው። በዚያ ጭቃ መንገድ ግራና ቀኝ በወጣ ገባ መስመር ተቀጣጥለው እስከ መጨረሻው የሚታዩት ቤቶች ጣሪያዎቻቸው ከአሮጌ ቆርቆሮ ቁርጥራጭና ከሳር በአንድ ላይ የተደረተ ድሪቶ ለብሰው የሚበዙት ምርጋቸው እየተቀረፈተ ስለወደቀ ግድግዳና ማገራቸው ብቻ ገጡ ስጋቸው ያለቀና አንገታቸው ተቀጣጥሎ የቆመ አስክሬኖች መስለው ሁሉም ወደ ጎን አሽገድደው ቆመው ሲታዩ ሳይወድቁ ቢውሉ ሳይወድቁ የሚያድሩ ቢያድሩ የሚውሉ አይመስሉም። የመንገዱና የግራ ቀኝ መፋሰሻዎች ጭቃ ከመሬት አፈርና ከሰማይ ዝናብ ሌላ የጽዳት ቦታ ከሌላቸው ቤቶች ጧት ጧት የሚወጣ የፈሳሽ ቆሻሻ ተጨምሮበት ያዛባ እንጂ የጭቃ መልክ የለውም። የሰፈሩ ሕፃናት ብዛት ሲታይ ከእያንዳንዱ አሮጌ ቤት ስር እንደ ምስጥ የሚፈሉ እንጂ እኒያን ሁሉ የቤቱ ባለቤቶች የሚወልዷቸው ናቸው ብሎ ማመን ያስቸግራል። ሁሉም አይነ በሽተኞች፣ ሁሉም ፊታቸው በሙሉ አፍንጫ ብቻ እንደሆነ ሁሉ ነፍጥ የሚታይበት፣ ሁሉም እንዳልታጠበ የወተት ዕቃ ዝንብ የሰፈረባቸው፣ ሁሉም ሆዳቸው አካላታቸውን ጭምር እንደሚበላ ከወድ በቀር ሌላ አካል ጎልቶ የማይታይባቸው፣ ሁሉም እንደ ሕፃናት ከመጫወት እንደ ግምምተኛ መብላት ብቻ የሚያምራቸው፣ ሁሉም እውር ዕድል ከድሆች እንዲወለዱ ስላደረጋቸው ብቻ የሕፃናትን መብት ተነፍገው ገና ከመወለዳቸው በበሽታና በችጋር ወህኒ ኖረው እንዲያረጁ የተፈረደባቸው ናቸው። እንዲያ ባለው መንገድ ከቤት እናቶችና ከሕፃናቱ በቀር ብዙ ወንዶች አይታዩም። ሕፃናቱ አንዳንድ ቦታ በሳር ላይ ተኝተው፣ አንዳንድ ቦታ ተቀምጠው፣ አንዳንድ ቦታ እንደ መቃብር ሐውልት ዝም ብለው ቆመው ይታያሉ። እንዲሁም በአንዳንዱ ቤት በራፍ ከሰፈረባቸው ዝንብ ጋር እንደ ዶሮ ጫጩት እናቶቻቸውን መሃል እያደረጉ ከበው ሲንጫጩ የሚታዩ አሉ። እማ ማንፍሮ ይላል በአንዱ ቤት በራፍ እናታቸውን ከበው ከተቀመጡት ሕፃናት አንዱ በልቅሱ ዜማ። ንፍሮ ይላሉ እህቶቹና ወንድሞቹ ዜሞን ተቀብለው። ቆዩ አልበሰለም አልኳችሁ እኮ። ቅጠሉም ኩበቱም እርጥብ ሆኖ እየጤሰ እሳቱ አልነድ ስላል አልበሰለም። እባካችሁ ትንሽ ቆዩ ትላለች እናትየዋ። ንፍሮ ይላሉ በሌላው ቤት በራፍ እናታቸውን ከበው የተቀመጡት ሕፃናት እንደ ሌሎች በለቅሶ ዜማ። የሰጧችሁ ይበቃችኋል። የተረፈው የአባታችሁ ነው። ሁሉንም አራግፌ ለእናንተ ሰጥቼ ለእሱ ምን ላቆየው? ሥጋዬን ላቀርብለት ነው ትላለች እናትየዋ፣ ልጆቿንም እድሏንም እያማረረች። ጥላሁን ከ15 ዓመት በላይ አዲስ አበባ ሲቀመጥ እንዲህ ያለ መንገድና በአካባቢው እንደሚታየው ያለ ጉድ አይቶ አያውቅም። ስለዚህ ምንም እንኳ እዚያ እየኖረ ላለመደው በአካባቢው የሚታየው ሁሉ እጅግ የሚያሰቅቅና ከሽታው መክፋት የተነሳ ወደ ውጭ ካልሆነ ወደ ውስጥ መተንፈስ ስለማይቻል አልፎ እስከሚሄዱ የሚያስጨንቅ ቢሆንም ያን የኑሮ ዝቃጭ፣ ያን የኑሮ አተላይ የሚኖሩት ፍጥረቶች ሁኔታ ሁሉንም ያስረሳውና ቆሞ ሲመለከት እናቶቻቸውን ከበው በልቅሶ ዜማ ንፍሮ የሚለምኑት ሕፃናት ሁሉ የዝንብ ሰራዊታቸው አጅቧቸው እየሮጡ መጥተው እሱን ይከቡና ጋሼ ቆሎ ገዛበት ፍራንክ፣ ጋሼ ንፍሮ ገዛበት ፍራንክ፣ ጋሼ ዳቦ ገዛበት ፍራንክ፣ ጋሼ ለእናቱ የሰጣት ፍራንክ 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 እያሉ ሲንጫጩበት ከነሱም ከዝንቡም ቶሎ ለመገላገል ያለውን ሳንቲም ሁሉ አራግፎ አከፋፍሏቸው ሸሽቶ ወደ ቤት ይመለሳል። ጥላሁን ከተማ ለከተማ መዞር የጀመረው ሰሞኑን የገጠመው ክፉ ድል ያስከተለው ብስጭት እንዳይሰማውና የሶፊያን ሐዘን እንዲያይ ማታለያ መሸሸጊያ ፍለጋ ነበር። ብቻ ማታለያ ምንጊዜም ቢሆን ከማታለያነቱ አልፎ መድኃኒት ሊሆን ስለማይችል ሲዞር ውሎ ሲገባ በሽተው ሸሽቶት የሚሄደው የሚያስፈራ ሐሳብ ቤቱ ይቆየዋል። እንዲያውም ከተማ ለከተማ ሲዞር በየመንገዱ፣ በየአደባባዩ፣ በየቤተ ክርስቲያኑ፣ በየመስጊዱ የሚያዩ የችግረኞች፣ የበሽተኛው፣ የለማኙ ሬ ስንቱ ብዛትና ሁኔታ ነገ እሱ ሥራ ሰርቶ ሲቸገር ሊደርስበት የሚችለውን እያሳሰበ ከቦ የሚያስፈራውን ሐሳብ በማስረሳት ፋንታ የባሰውን ያስፈራራው ስለጀመር በመጨረሻ መውጣቱን ትቶ ከከበበው ሐሳብ ጋር ትግሉን ቀጠለ። ግሩም እኮ ነው አለ አንድ ቀን
አልጋው ላይ እንደተንጋለለ እጆቹን በራሱ አላወሳስቦ ተንተርሶ አይኖቹን እጣሪያ ላይ ተክሎ በራሱ ውስጥ የሚተራመሰውን ያሳመን ጋር ዝም ብሎ ሳይቆይቶ ግሩም ነው። 8 ዓመት አንደኛ ደረጃ፣ 4 ዓመት ሁለተኛ ደረጃ፣ 3 ዓመት ኮሌጅ፣ 15 ዓመት የ15 ዓመት ትምህርት፣ የ15 ዓመት ድካም እንዲው ከንቶኑ እንዲው አብልቶት መቅረት። ወይ ወንዲራት ያን ያክል ሰውድህ ያን ያክል ሳምንህ ሳላውቅ በደልህስ የተቀየምከኝ መሆንህን ሳትነግረኝ በፊትህ እንኳን ሳታሳየኝ እንዴት በበቀል ታሳውቀኛለህ? እነተም ሶፊያ እንዳለችው ፈሪ ነህ። ፈሪ የወዳጅ ጠላት ተሸሽጎን የሚጎዳ ያለችው እነቷን ነው። ፈሪ የወዳጅ ጠላት ስለሆንክ ሳልጠረጥርህ ወዳጅነትህ ተሸሽገህ ገደልከኝ። ይኸውም ክፉ አገዳደል። ስትገድለኝ ብቻ ሳይሆን ከገደልከኝ በኋላም ስቃዩ ሲሰማኝ የሚኖር አገዳደል። ጥላሁን ወንዲራድን ካለበት በሐሳብ አምጥቶ ፊቱ አቁሞ ሲዘልፍና ሲወቅስ በሩ መጀመሪያ በለሰስታ ኋላ በኃይል ሲመታ ሳይሰማ ቆይቶ በመጨረሻ ሰማና ከእንቅልፉ እንደባነነ ደንግጦ ሄዶ ሲከፍት አሰፋ በረደድ የሚባለውን ጓደኛውን ፊት ለፊቱ ቆሞ አገኘው። አሰፋ መደንገጡ ከፊቱ ይታይ ነበር። ደህና ነህ? አለ አሰፋ። ምነው ምን ሆህ ደህና አይደለም? አለ ጥላሁን በፈንታው የጓደኛውን ድንጋጤ ከፊቱ ሲያይ። ደህና አይደለህም ወይ ስልህ ደህና አይደለህም ወይ ትለኛለህ? ደንግጠ ሳይ ጊዜ እኮ ነው ምን ደረሰብህ ብዬ ነው። መኖርህን የጎረቤትህ ልጅ ነግሮኝ ከሩብ ሰዓት በላይ በሩ እስኪሰበር በደበድብ መልስ ሳጣ ጊዜ በጣም ድንግጥኩ። በጣም አዝናለሁ አልሰማሁህም፣ አለ ጥላሁን የጓደኛውን እጅ ይዞ ወደሚቀመጥበት ወንበር እየመራ። ተኝተህ ኑሯል? አለ አሰፋ ሁለቱም ከተቀመጡ በኋላ። የምን እንቅልፍ ወንድሜ፣ እንኳንስ ቀን ሌሊት መተኛ ታቅቶኛል። ታዲያ እንዴት ነው ያን ያክል በር ስመታ ያልሰማኝ? መጀመሪያ እንደ ደንቡ ለስስ አድርጌ መጣሁ። ከዚያም መልስ ሳጣ ጊዜ ጠንከር አድርጌ መታ ጀመር። ለዚያም መልስ ስላጣሁ የለህም ብዬ መንገድ ስጀምር ቆሜ መለከተኝ የነበረ የጎረቤት ልጅ ቤት ውስጥ መኖርህን አረጋግጦ ስለነገረኝ እንደገና ተመልሼ በሩ እስኪሰበር በኃይል ደበድብ ጀመር። የሞትኩ መስሎህ ኖሯል? አለ ጥላሁን የቅርታ ፈገግታ ፈገግ ብሎ። ርጥላት ይሙት ወንድም ምን ወጣ። ብቻ ወደ ኮሌጅ ብቅ ሳትል ስለሰነበትህና ምንም ደግሞ መኖርህን ልጁ ከነገረኝ በኋላ በሩን በኃይል በመታ መልስ ስላጣሁ የተኛ መስሎኝ ነበር ማለቴ ነው እንጂ ሞትም አለምን። ወደ ኮሌጅማ ምን ላደርግ እመጣለሁ፣ አለ ጥላሁን ፊቱን ትንሽ እንደ መክረር ሲል እየታየ። እሱስ እውነትን ነው፣ ለጊዜው መምጣት አያስፈልግም። ብቻ ለወደፊቱ ሶፊም ሌሎች ጓደኞችም ስላሉ ሲመች ብቅ ብትል ከኮሌጅ ጋር ግንኙነትን ባታቋርጥ መልካም ነው ብዬ ነው። በኮሌጅ ብዙ ወዳጅ አለ፣ ሁሉም ወዳጅ ነው። እውነቱን ነው የምነግርህ ጥላሁን፣ ዘንድሮ ባንተ በደረሰው ያላዘን አንድም የለም። አላሰፋ በጥላሁን ፊት የቁጣ ምልክት ስላየ እሱ በተናገረው የተቆጣ መስሎ ሲናገር እየተደናገረው፣ በእኔ በደረሰው ያላዘን አንድም የለም? አዎ ሌላው ግድ የለም። አንቷንም በእኔ በደረሰው አዘነ? አለ ጥላሁን የወንድራድን ስም ካፉ ሊወጣ ሲል እንደገና መልሶ ውጦ። የአንቷንን ስሜት በተለይ እንዴት እንደሆነ አላውቅም። ብቻ በጠቅላላው በኮሌጅ ስላንተ ያላዘን እንደሌለ አውቃለሁ። አንቷን አያዝንም። ፈተናዬን በትክክል መስራቴን እያወቀ ጥሎኝ ሊያዝን አይችልም። ፈተናን በትክክል ለመስራት እርግጠኛ ከሆንክ በምን ምክንያት የሚጥል ይመስላል? በመካከላቸው ቂም አለ ወይስ ምንድን ነው? አልገባኝም። የቂም አይደለም የጥቅም ጉዳይ ነው። ማያ አሰፋ፣ አለ ጥላሁን የቀኝ ጣቶቹን ዘርዘር አድርጎ ላሰፋ እያታየ። የተሰጡኝ ጥያቄዎች እንደነዚህ አብረውኝ እንደሚኖሩ ጣቶቼ ደህና አድርጌ የማውቃቸው ናቸው። እንዳንቷን ልቡ በፍቅር ነው ይሰክሮ አእምሮን ያልሸፈነ ፈታኝ ቢጠይቀኝ መልሳቸውን ተቀምጦ ማሰብና በወረቀት መጻፍ ሳያስፈልገኝ ቆሜ ያለ አንድ ስህተት በቃሌ መስጠት እችላለሁ። የምን ጥቅም ነው? አንቷን አንተን በመጣል የሚያገኘው ጥቅም ምንድን ነው? እሱን ለጊዜው እንተው፣ ጊዜ ገልጿል። እሺ እሱን እንተው፣ ጊዜ ግለጸው። ፈተናን በትክክል ለመስራት ይህን ያክል እርግጠኛ ከሆንክ ለምን እንደገና እንዲታይልህ እንዲመረምርልህ አትጠይቅም? መጀመሪያ ፈተና እንደገና እንዲታይ ለማድረግ ገንዘብ ማስያዝ አለ። የማስይዘው ገንዘብ ከየት አመጣለሁ? ሁለተኛ ገንዘቡ በታምር ተገኝቶ ፈተናው ይታይ የሚባል ቢሆንም እንኳ ማን ነው የሚያየው? እዚህ ያሉት አስተማሪዎች አይደሉ? ታዲያስ እዚህ ያሉት አስተማሪዎች ተማሪው አልተሳሳትም፣ የተሳሳተው አስተማሪው ነው ለማለት እውነትና ድፍረት ያላቸው ናቸው? ዛሬ አንቷን በእኔ ያደረገውን በየጊዜው ካሁን ቀደምም ወደፊትም በሌሎች ተማሪዎች ያላደረጉና የሚያደርጉ ናቸው? ወይስ ዛሬ አንቷንን ማጋለጥ ራሳቸውን ማጋለጥ መሆኑን የማያውቁ ደንቆሮች መሰሉ? ይህ እንኳን ከንቱ ነው፣ እንቶ ከዚህ የበለጠ ያሳዘነኝ ሌላ ነው። ምን? ላላሰፋ የልቡን ሐዘን እንደ መስዋዕት የሚያሳይ ፊቱን
ወደ ጓደኛው መልስ አድርጎ እንዳልደግም መከልከል እሱንኳን መቼም ደንቡ ነው። ስለዚህ የሚወቀስ ቢኖር ደንቡ ነው እንጂ ሰው አይደለም። ደንቡም ቢሆን የኮሌጁን ደረጃ ከሌሎች ሀገሮች ኮሌጆች ተመዛዛኝ እንዲሆን ታስቦ የወጣ ነው። አውቃለሁ፣ ብቻ ያሳዝናል። ምኑ ሁሉም የደንቡም ሆነ የባለስልጣኖች ሁኔታ ሁሉ በእውነት የሚያሳዝን ነው። እንዴት? ከየት ጀምሬ ልንገርህ? እስቲ ደንቡን ላቆይና ስለ ኮሌጁ ባለስልጣኖች አሰራር ልጠይቅህ። ይህ ደንብ የሚባለው እያለ ብዙ በአንዳንድ ነገሮች ያላለፉ ተማሪዎች ልዩ አስተያየት እየተደረገላቸው ደግሞ አያውቁ? ያው የተማሪው ዙሪያ ገብ ችሎታ ብርቱ ለመሆኑ ከታወቀ በአንዳንድ ነገር ባያልፍም ልዩ አስተያየት ይደረጋል። ይኸውልህ እንግዲህ እኔ ከአንደኛ ደረጃ ጀምሬ እዚህ እስክደርስ አንድ ጊዜ እንኳን በአንድ ነገር ወድቄ አላውቅም። ሁለተኛ ደረጃም ሆነ ባለፉት ዓመታት የኮሌጅ ፈተናዎች ከማረግ ጋር ሳልፍ የቆየሁ ነኝ። ከዚህም ሁሉ ሌላ አለጥላውን የአንገቱን ቀና አድርጎ ከስሜት ጋር ከሁሉም የበለጠ የምኮራበት ሁለተኛ ደረጃ ከደረስኩ በኋላ መንግስት እስኪረዳ ድረስ ያዳሪ ተማሪዎችን ጫማ ጠርጌ ልብስ አጽድቼ በሚልኩኝ ሁሉ እየተላኩ የእነሱን ፍርፋሪ በልቼ ውራጃቸውን ለብሼ ከዘበኛ ጋር አድሬ የመጀመሪያ ደረጃ ትምህርቴን የጨረስኩ ነኝ። ለዚህ ሌላ ምስክር አልጠራም። ለአገልግሎቴ ዋጋ ፍርፋሪያቸውንና ውራጃቸውን ይሰጡኝ ከነበሩት መካከል አንዱ ምስክር አንተ ነህ። ታዲያስ ልዩ አስተያየት የሚባል ነገር ከኖረ እንዲህ ባለ ችግር አልፎ እንዲህ ያለውን ችግር አሸንፎ እዚህ ለደረሰ ያ ልዩ አስተያየት ሊደረግለት አይገባም? በኮሌጅ ውስጥ ስላንተ ያላዘነና ያልተቆረቆረ የለም ያልኩህ እኮ ይህን ሁሉ በመመልከት ነው። አላሰፋ አንገቱን ደፍቶ እየተከዘ፣ ነገር ግን በኮሌጅ ባለስልጣኖች ዘንድ እንዲህ ያሉት ተማሪዎች ዋጋ የላቸው። በእነሱ ዘንድ ልዩ አስተያየት ሊደረግላቸው የሚገባ በልዩ ጊዜ ልዩ ዋጋ ሊከፍሉ ይችላሉ ለሚባሉት ነው፣ እንደኔ ላሉት አይደለም። አሁን ይህንን እንተውና ደንብ ስላልከው እንነጋገር። አሰፋ አንገቱን እንደደፋ እየተከዘ ዝም አለ። ከሁሉ አስቀድሞ አለ ጥላሁን፣ እሱም ዝም ብሎ ትንሽ ሲያስብ ቆየና፣ ከሁሉ አስቀድሞ ደንብ ከባለቤት እንጂ ከምንደኞች ሊወጣ አይገባም። የሚፈልገውን እንደሚፈልገው አሰርቶ የሚጠቀምበትን ደንብ ማውጣት የባለቤት ፈንታ ነው እንጂ ለስራ የሚቀጠሩ ምንደኞች ፈንታ አይደለም። የእናንተ ደንብ ግን ምንደኞች ለነሱ እንደሚስማማ አድርገው አውጥተው ባለቤቱ ጥቅምና ጉዳቱን ሳያይ እንዲሁ አይኑን ጨፍኖ እየተቀበለው ነው። የዚህ ደንብ ዓላማም ቅድም አንተ እንዳልከው የኮሌጁን ክብር መጠበቅ ነው። መልካም፣ የደንቡ ዓላማስ ይሄ ይሁን። በጠቅላላው የትምህርቱ ዓላማስ ወጣቶችን በብዛት እንደየችሎታቸው እንደየዝንባሌያቸው ልዩ ልዩ ትምህርት አስተምሮ ኢትዮጵያን ባጭር ጊዜ ራስን ማቻል ነው ወይስ እነዚህንም ጥቂቶችን ብዙ ደክመውና ተደክሞባቸው ይብዛም ይነስ ፍሬ በሚሰጡበት ጊዜ አንገታቸውን እየቀሰፉ ለኮሌጁ ክብር መስዋዕት አድርጎ ማቅረብ ነው? እስቲ መልስልኝ። በል መልስልኝ። እስቲ ባካት ብሳጭ ያላሰፋ ጥላሁን እየተበሳጨ ስለተናገረ ምችም ብጥቅላለው አለ ቀጠለና፣ ብጥቅላለው የትምህርቱ ዓላማ የኮሌጅ ክብር ለመጠበቅ ሳይሆን የኢትዮጵያን ወጣቶች እንደተቻለ በብዛት በልዩ ልዩ ትምህርት ማሰናዳት መሆኑ ይታወቃል። ነገር ግን የኮሌጁ ከፍተኛ ደረጃ ካልተጠበቀ ከዚህ ጨርሰው ለከፍተኛ ትምህርት ወደ ውጭ ሀገር ሲላኩ የአንዳንድ ሀገር ዩኒቨርሲቲዎች አንድ ወይም ሁለት ዓመት በዝቅተኛ ትምህርት ቤት ሳያሰናዱ በቀጥታ ይቀበሏቸው። ስለዚህ የደንቡ ዓላማ ኮሌጁን ለማክበር ብቻ ሳይሆን ጊዜ ሳያባክን ከኛ ኮሌጅ ጨርሰው የሚሄዱ ተማሪዎች በቀጥታ የሚሄዱለትን ትምህርት ተምረው እንዲመለሱ ለማድረግ ጭምር ነው። የለም አሰፋ አለ ጥላሁን እንደተበሳጨ ራሱን እየወዘወዘ፣ የለም አሁን እንዳልኩ አይደለም። ከዚህ ኮሌጅ ጨርሰው ወደ ውጭ የሚላኩትን ተማሪዎች የሰለጠኑት ሀገሮች ዩኒቨርሲቲ ከዚህ ኮሌጅ ጨርሰው ወደ ውጭ የሚላኩትን ተማሪዎች የሰለጠኑት ሀገሮች ዩኒቨርሲቲዎች በቀጥታ የማይቀበሏቸው የሆኑ እንደሆነ የኮሌጃችን ክብር ይነካል ተብሎ ነው እንጂ ለተማሪዎችም ሆነ ለሀገሪቱ ጥቅምስ ብዙ ዘመን የደከሙትና የተደከመባቸውን ወጣቶች ከንቱ አድርጎ ከማስቀረት እንዳልከው አንድ ወይም ሁለት ዓመት ለመሰናዶ መጨመር አስፈላጊ ቢሆን እንኳ እሱን ጨምሮ ትምህርታቸው ማስጨረሱ ብዙ ጊዜ እንደሚበልጥ የታወቀ ነው። የምትለው እውነት ሊሆን ይችላል። ደንቡን የሚደግፉት ሰዎች ደግሞ የአንደኛ ደረጃ ትምህርት የተቻለውን ያክል ሰፋ ብሎ ከተሰጠ የአገሪቱ ገንዘብና የድርጅት አቅም መጠነኛ ስለሆነ ለሁለተኛ ደረጃና ለኮሌጅ ትምህርት ብርቶችን ብቻ እየመረጡ የተገኘው መጠነኛ ገንዘብና ድርጅት ጥቂትም ቢሆን በእነሱ ላይ መዋሉ ይጠቅማል ብለው ያምናሉ። ይህ መቼም የአስተያየት ጉዳይ ነው። ይህ የአስተያየት ጉዳይ አይደለም። የአስተያየት ጉዳይ ነው ተብሎ የሚታለፍ ማንንም የማይጎዳ ሲሆን ነው እንጂ ከአንድ ሀገር ህዝብ ከብዙ ሚሊዮን ህዝብ ኑሮ ጋር የተያያዘ ነገር የአስተያየት ጉዳይ ነው ተብሎ ሊታለፍ አይገባውም። የሁለተኛና የአንደኛ ደረጃ ትምህርት እንደተቻለ ሰፋ ብሎ ከተሰጠ ከዚያ በላይ ብርቶችን ብቻ እየመረጡ ማስተማር የበለጠ ይጠቅማል የሚሉት ኢትዮጵያ ቶሎ ራሷን እንዳትችል የሚፈልጉ ኢትዮጵያ መጉዳት የሚፈልጉ ናቸው። እንጃ ትንሽ አልጨከንክባቸው
አለ ሰፋ ይቅርታ ፈገግታ ፈገግ ብሎ። የለም አሰፋ፣ ይህም ሲያንሰው ነው። አየህ፣ የአንደኛ ደረጃ ትምህርት አሁን በሚሰጥበት ሁኔታ የገበሬ ልጅ ግብርና፣ የነጋዴ ልጅ ንግድ፣ ሌሎችም እንዲሁ ከየተወለዱበት ቤተሰብና ከአካባቢያቸው እንደየባህላቸው እየተማሩ አድገው ራሳቸውን የሚችሉበትን ስራ አስትቶ አስረስቶ በዚያ ፈንታ ምንም ሳይሰጣቸው አባክኖ መንፈሳቸውን አውቁ ይተዋቸዋል። እነዚህ ልጆች በውጭ ቋንቋ ወይም ከውጭ ቋንቋ በሚብስ እንኳንስ ለልጅ ለዋቂ በማይገባ የአማርኛ ትርጉም የሚማሩት ልዩ ልዩ ትምህርት ምን ማለት መሆኑን ማስተዋል እንኳ የሚጀምሩ በሁለተኛ ደረጃ ከቆዩ በኋላ ነበር። ነገር ግን ሁለተኛ ደረጃ የተፈቀደም እንዳልከው ብርቶ ለተባሉት ጥቂቶች ስለሆነና ብዙ ባክኑ ሴቱ ለሴተኛ አዳሪነት ወንዱ ለሌብነትና ለወንበዴነት ብቻ ተሰናድቶ የሚለቀቅ ስለሆነ ይህን ሐሳብ ይጠቅማል የሚሉት ኢትዮጵያ መጉዳት የሚፈልጉ አይደሉም ትላለህ እኮ? እንዳንተ ምክር የሆነ እንደሆነ ብርቱም ደካማውም ብልሁም ደንቆሮም በአንድ ላይ ተሰብስቦ በሁለተኛ ደረጃና በኮሌጅ ይታጎር ነው የምትለው አይደለም? ተው እንዲህ አትበል አሰፋ። በሽተኛ ካልሆነ ጤናማ ሆኖ የሚወለድ ሁሉ ደካማም ደንቆሮም አይደለም። በሽተኛና አእምሮ የጎደለ ሆኖ የሚወለድ ምናልባት ከብዙ ሺህ አንድ ቢገኝ ነው። የቀረው ሁሉም ቢያንስ ቢያንስ አንዳንድ የተፈጥሮ ዝንባሌና ችሎታ የሌለው የለም። ችግሩ እንዲህ ያለውን በእያንዳንዱ ልጅ የሚገኝ የተፈጥሮ ችሎታና ዝንባሌ በመከታተል እየመረመሩ ሁሉንም እንደየችሎታውና እንደየዝንባሌው ለማሰማራት ስላልታሰበበትና የትምህርቱ አሰጣጥም ለዚህ የታቀደ አለመሆኑ ነው። ይህ ነው ምክንያቱ አሰፋ። የብዙ ልጆች ድካምና የወላጆቻቸው ተስፋ ከንቱ ሆኖ የሚቀረው በትምህርቱ ድርጅትና የትምህርቱን አሰጣጥ በሚያሰማሩት ሰዎች ደካማነት ነው እንጂ በልጆች ደካማነትና ደንቆሮነት አይደለም። ብቻ የሚያሳዝነው በድርጅቱና በትምህርቱ አስተማሪዎች ጉድለት እየተከሰሱ እየተወቀሱ የሚቀጡ ልጆችና ወላጆቻቸው ከዚያም በመጨረሻ አገሪቱ መሆናቸው ነው። ያለ ጥላውን ንግግሩን አቁመው ትንሽ ሲያስብ ያሰፋ የተናገረው ስላስገረመው ያሽሙር ሰቅስቁ ይገርማል። ለሁለተኛ ደረጃና ለኮሌጅ ትምህርት ብርቶችን ብቻ መምረጥ ያስፈልጋል አልከኝ እኮ አሰፋ። እውነት የተማረ ሰው በዝቶ በምንመርጥበት ጊዜ ደርሰናል? የምንመርጥ እኮ የጠገበን ነው እንጂ የተራበ አይደለም። እየተቸገረ እየራበው ልምረጥ የሚል የድሃ ዘመናዊ ይባላል። ኢትዮጵያ ትምህርት አልጠገበችም፣ ገና እንደተራበች ናት። ከቀለም አንስቶ በቴክኒክ አልፎ እስከ ታችኛው የእጅና የሙያ ትምህርት የተማሩ ሰዎች በጣም በብዛት ያስፈልጓታል። ስለዚህ እነዚህ ሁሉ ልዩ ልዩ ትምህርቶች በየደረጃው እስከ መጨረሻ ተደራጅተው የሚሰጡበትን ዘዴ አበጅቶ የደከሙና የተደከመባቸው ወጣቶች እንደየዝንባሌያቸው ወደ ተዘጋጁላቸው ድርጅቶች እየተሰማሩ ተጠቅመው እንዲጠቀሙ ማድረግ ነው እንጂ ብዙ የተከሰረባቸው ወጣቶች ጥቂቶችን መርጠን ብዙዎችን እንበትን ማለት ምን እንደሚባል እንጃ አላውቅም። በለ ጥላሁን ከስሜቱ መጋል የተነሳ ፊቱ ቀልቶ ይቅርታ አድርግልኝ ጥላሁን አለ አሰፋ። የጥላሁንን መበሳጨት ሲያይ ማዘኑ ከፊቱ እየታየ ይቅርታ አድርግልኝ፣ ሰሞኑን ስለደረሰው ችግር የሚበጅ ነገር እንድንፈልግ ለመመካከር መጥቼ ሳላስበው ወደሚያበሳጭ ክርክር መረሁ መሰለኝ። የለም አሰፋ፣ በዚህ ነገር መነጋገራችን በጣም ነው ደስ ያለኝ። እንዲህ ባለው ጠቅላላ ችግር ሁሉም በየቦታው በየጊዜው ሊነጋገርበት ይገባል። ችግሩ ካለ ዛሬም ባይሆን በሌላ ጊዜ በሁሉም በየተራ ይደርሳል። እስካሁን ቆይቶ አሁን በእኔ እንደደረሰ እሱስ እውነት ነው። ብቻ እንዲህ ያለው ጠቅላላ ችግር በአንተና በእኔ ደረጃ ያሉ ሰዎች ተከራክረው አብነት የሚያገኙለት አይደለም ብዬ ነው እንጂ። ስለዚህ አሁን ስምተውና ወደ አንተ ጉዳይ እንመለስ። አሁን ምን ለማድረግ ነው ያሰብኩ? በእውነቱ እስካሁን ይህን አስብ የወሰንኩ የምለው የለም። ወደፊት ስለማደርገው ለማሰብ ቁጭ ስል የጠራሁትም ያልጠራሁትም ልዩ ልዩ ሐሳብ በአንድ ላይ ተሰብስቦ በራሴ ውስጥ እየተተራመሰ ሲንጫጫ ያደነቁረኝና ሁሉንም ጣጥ እየተነሳስቼ ዙረቴን እሄዳለሁ። መቼም የሚቻል ከሆነ ለጊዜው ስራ ፈልጎ ከመያዝ በቀር ሌላ ማማረጫ የለም። ብቻ ችግሩ አንድ ሰው ወደቀ ከተባለ ፈላጊ የለውም። የትምህርት ቤት ብቻ ሳይሆን የመስሪያ ቤቱን በር ይዘጋበታል። አንዳንድ የሰራተኛ ችግር ያለባቸው የተገኙ እንደሆነ እንኳ እንደማናቸውም የወደቀ ነገር ሁሉ በርካሽ ሊወስዱት ነው የሚፈልጉ። ትንሽ መታገስ ያስፈልጋል እንጂ ልብ የሚመኘው ባይሆን ለጊዜው ከችግር የሚያድን ስራ የሚጠፋ አይመስለኝም። ዘላቂ የሚሆን ጊዜያዊ በመጠኑ ይስማማል የሚባል ስራ እስኪገኝ መታገስ የሚችሉ እኮ መኖሪያ ያላቸው ናቸው። እኔ ከዚህ ወር መጨረሻ በኋላ ከኮሌጅ አገኘው የነበረው እንኳን አላገኘም፣ ይቋርጣል። ለንግግር የመጣው ስለሱ ነበር። ስለምኑ? ይስማማኛል የምትል ስራ እስኪገኝ ስለምትቆይበት። ምንም እንኳ አንተ ያሰብከውን ባላውቅም የኮሌጁንም የትምህርት ሚኒስቴርንም ሹሞች አነጋግሬያቸው ነበር። ከኮሌጅ ምንም ተስፋ የሚደረግበት መልስ አላገኘም። ከትምህርት ሚኒስቴር ግን ጠቅላይ ግዛቶች ጽህፈት ቤት ዲሬክተር በየዳር አገሩ ለተከፈቱ ትምህርት ቤቶች አስተማሪዎች ጠፍተው ብርቱ ችግር ስለተፈጠረ እንኳንስ እንዳንተ 3 ዓመት ኮሌጅ ተምረው
አስራ ሁለተኛ ደረጃ ተምረው የወደቁትንም በደስታ የሚቀበሉ መሆናቸውን ነገሩ። ደሞዙ 200 ብር ነው። ስለዚህ በ200 ብር ደሞዝ ዳር አገር ከምትሄድ እዚሁ አዲስ አበባ የሚስማማ ስራ ፈልገን እስክናገኝ ከኔ ጋር ለመቆየት ፈቃድ ቢሆን በጣም ደስ ይለኝ ነበር። ጥላውን እባክሽ በለኝ። እግዚአብሔር ይስጥልኝ አሰፋ አለ ጥላውን ዝም ብሎ እየተከዘ ሲያስብ ቆይቶ። ስለኔ የኔን ያክል እንደምታስብ አውቃለሁ። ብቻ እንኳንስ ስራ አስካገኝ ለሁል ጊዜም ካንተ ጋር መቀመጥ ጭራሽ የማይከብደኝ ቢሆንም ላጭር ጊዜ ከአዲስ አበባ ገለል ብዬ መቆየት የምፈልግበት ምክንያት ስላለኝ ያቀረብክልኝን የወንድምነት መስተንግዶ ባለመቀበሌ እባክህ አትቀየመኝ። ስለ አስተማሪነቱ ስራ ግን ትንሽ አስቤበት ነገ ብነግርህ ይዘገያል? እሱስ አይዘገይም። ዘንድሮ ከሐረር የመምህራን ማሰልጠኛ የወጡት አስተማሪዎች ሁሉ አዲስ አበባና እጅግ ቢርቅ በየጠቅላይ ግዛቱ ዋና ከተሞች ካልሆነ ገጠር ሄዳችሁ አስተምሩ ከተባልን ስራውን እንተዋለን ስላሉ፣ እንዲያውም ብዙ የገጠር ትምህርት ቤቶች አመቱን ያለ አስተማሪዎች ሳያሳልፉት አይቀሩም እየተባለ ተፈርቷል። ብቻ ከአዲስ አበባ ገለል ብዬ መቆየት የምፈልግበት ምክንያት አለኝ አልክ እንጂ እንደነስ ቢሆን አብረን ሆነን እዚሁ ደህና ስራ ፈልገን ብትይዝ ወድ ነበር። አሁን እንደነገርኩህ ለአጭር ጊዜ ከአዲስ አበባ ወጥቼ የምቆይበት ምክንያት ባይኖር አንተ ቤት መቀመጡን በገዛ ቤቴ እንደተቀመጥኩ ነበር የምቆጥረው። ምንኛ ሰፋ እለጥለሁን የጓደኛውን እጅ በሁለት እጆቹ ጭብጥ አድርጎ ይዞ አይኖቹን ጠልቆ እያየ ምዕራፍ 3 ከጠረጠሩት ክፉ ያልጠረጠሩትን መልካም መስማት ያስደነግጣል። ጥላሁን በፈተና የመውደቁንና መድገም የማይፈቀድለት የመሆኑን መርዶ ከተረዳ በኋላ ራሱን አስችሎ ሶፊን ለማስተዳደር የሚያበቃ ሥራ ሊያገኝ የማይችል በመሆኑ ልታገባው እንደማትፈልግ አምኖ ይህኑ የማትፈልገው መሆኗን ካፏ የሰማለት የሕይወቱ መጨረሻ የሚሆን መስሎ እየታየው እየፈራ ከእሷ ጋር እንዳይገናኝ ሲገናኙም አብረው የሚቆዩበት ጊዜ የተቻለውን ያክል እንዲያጥር ይጣጣር ነበር። ከአሰፋ በረደድ ጋር ተሰነባብተው ከተለያዩ በኋላ እንደገና ወደ አልጋው ተመልሶ እንደ ልማዱ ተንጋሎ የማያዩ አይኖቹን አፍጦ እጣሪያው ላይ ሰቅሎ በትምህርት ሚኒስቴር ውስጥ ይገኛል የተባለውን የአስተማሪነት ሥራ በሐሳቡ ያወጣ ያወርድ ጀመር። አረ ለመሆኑ አለ ዝም ብሎ ሲያስብ ቆየና፣ እንዴው ለመሆኑ አስተማሪ ሆኜ ዳር አገር ብሄድ የማስተምራቸው ልጆች ምን ያክል እጠቅማቸዋለሁ? ለአስተማሪነት የሚያስፈልገው መሰናዶ የሌለ ከመሆኑ ሌላ የተፈጥሮ ዝንባሌና ስጦታ አለኝ? የለኝም እኮ። የተፈጥሮ ዝንባሌ ችሎታዬ፣ ስጦታዬ፣ ጥሬ ህግ ስለሆነ ዳኛ ወይም ጠበቃ ሆኜ ዳር አገር ብሄድ የሚሄድበትን አገር ህዝብ እንደምጠቅም አይጠረጠርም ነበር። አስተማሪ ሆኖ መሄዱ ግን ከአዲስ አበባ ለመሸሽ ያክል ካልሆነ በቀር ሶፊ ትንሽ በትንሽ ችላ ስትለኝ፣ ፊቷን ስታዞርብኝ፣ መጀመሪያ በሰርቆሽ ኋላ በጋድ ከሌላ ሰው ጋር ስትሄድ መጨረሻ ስታገባ ላለማየት ካልሆነ በቀር ራሴንም የማስተምራቸውንም እንደማይጠቅም የታወቀ ነው አለና፣ በትምህርት ቤት ሳለ ትምህርቱን ሲጨርስ ጥሩ ስራ ይዞ ሶፊን አግብቶ እሱና ሶፊ እየተረዳዱ ወገኖቻቸውን ከድህነትና ከድንቁርና በሚያወጡበት መንገድ እየመሩ ለመኖር ወስኖ ያስቀመጠው እቅድ እንዳልነበረ ሆኖ እሱ ቀርቶ ሌላ የሚኖርበት ፍለጋ በጨለማ እየዳበሰ መጨነቁም አስገርሞት፣ ግሩም እኮ ነው፣ ለካ ሰው ይህን አደርጋለሁ ይህን ሆናለሁ ብሎ የኑሮን ጎዳና በረዥሙ የሚያቀደው እንዲው በማያዝበት በሌሎች ስልጣን ገብቶ ነው። ለካ ሰው በኑሮ ሊያዝ ቢችል ለሚኖርበት ደቂቃ ብቻ እንጂ ከዚህ አልፎ ትናንትም ነገም የሱ አይደሉም። ትናንት የታሪክ ነገ የውርድሎች ናቸው ሲል በር ተደጋግሞ ተመታ። ነገር ግን ጥላሁን ሐሳቡን ለራሱ እየተናገረ አልሰማም። ወይዬ ጉድ አለ ቀጠለና፣ የሰው ሕይወት እኮ ለባለቤቱ ብቻ አይደለም። የሰው ሕይወት ይልቁንም አቅም የሌለው ሰው ሕይወት ግነኞች እንደሚቆራቆዙበት ጥንግ ልዩ ልዩ ኃይል ያላቸው ተጫዋቾች የሚጫወቱበትና ከዚያ ክንዱ የበረታው ተጫዋች ወደ ግቡ የሚለቀው ነው። ሕይወቴ የኔ ብቻ እኔ ብቻ የማዝበት ቢሆን ኖሮ እኔ የምመራውን መንገድ ተከትሎ እኔ ወዳቀድኩት ግብ እንዳይደርስ ሌሎች ስልጣንና ገንዘብ ክንዳቸውን ያበረታው ኃይለኞች ወደ ግባቸው ባለጉት ነበር። ወንዲራድ የገንዘብ አንቷን የአስተማሪነት ስልጣን ኃይላቸውን አስተባብረው ሕይወቴን ከግቤ ወደ ግባቸው ለቁት።
ብቻ ከኃይለኞች ሁሉ ኃይል ያንድ ኃይል የእግዚአብሔር ኃይል ስለሚበልጥ ምናልባት ሕይወቴን እንደለጉት ወደ ግባቸው ሳይደርስ ይህ ኃይል የእግዚአብሔር ኃይል ደግሞ ወደ ሌላ መልሶ የለገ ይሆናል። ወዴት? እንጃ። በለሰስታ ይመታ የነበረው በር በኃይል እየተደጋገመ ስለተመታ ጥላውን ደንግጦ ተነሳና የሮጠ ሄዶ ሲከፍት ሶፊያ ጥላዬ ደህና አይደለም ብላ መልስ ለመስጠት ጊዜ ሳትጠብቅ እቅፉ ላይ ወደቀች። ተቃቅፎ ብዙ ከቆዩ በኋላ ሲላቀቁ እንቅልፍ ማጣትና የሐሳቡ ሽንፈር ተረራርተው አንገላተውት አይኖቹ ቀልተው ፊቱ ጠውልቆ ተጎሳቁሎ አየችና ልቧን ፈንቅሎ የመጣባትን ልቅሶ እንዲያይባት አንገቷን ደፍታ በማረብ አፍንጫዋን የምትጠርግና አይኖቿን የምታሻሽ ለመምሰል እየተጨነቀች ያን ያክል በር ስመታ ለምን ዝም አልከኝ? ተኝተህ ኖሯል? አለች። ምንም እንኳን መሸፈን ብትችል ልታገድ የማይችል ሳግ ንግግሯን እያቋረጠው አትምጭ የምልኩ ይህንን ፈርቼ ነው ሶፊ አለ ጥለውን በትካዜ መሬቱን እያየ። አላለቅስም ጥልዬ፣ በቃ ዳግመኛ አላለቅስም አለች። አፍንጫዋንም አይኖቿንም በማህረቧ እየጠራረገች የውሸት ፈገግታ ፈገግ ብላ በር ስመታ ብዙ ቆየው እኮ ለምን ዝም አልክ? ተኝተህ ኖሯል? መተኛትስ አልተኛውም። ብቻ አሰፋ አንድ ነገር ነግሮኝ እሱ ስቦ ያመጣው ዛፍ ቅርንጫፍ በራሴ ሲንቻቻ ጆሮዬን ደፍኖት ኖሯል መሰለኝ፣ አልሰማውም አለ በቅርታ ፈገግ ብሎ። ይኸውልህ እኔን አታልቅሽ ስልሽ አትሰሚም ብለህ ትቆጣለህ። አንተ እባክህ ራስን እንዲህ አትበጥበጥ፣ እባክህ አትጨነቅ ስልህ እሺ አትልም። ይኸው ጥላዬ በሴ አልደረሰ አልደረሰብህም። ዛሬ በአንተ የደረሰ የደረሰባቸው ስንቶች ናቸው ታዲያ? እነሱ ሁሉ ከመሬት ጠፉ? አሉ እኮ ይኖራሉ። አንተም ሳትበሳጭ በእርጋታ ካሰብክበት ምናልባት ትንሽ ጊዜ ይወስድ ይሆናል እንጂ ወደ አሰብከው ለመድረስ ምንም አያቅተህም። የለም አልበሳጭም ሶፊ አለ ጉንጯን፣ ግንባሯን፣ ፊቷን ሁሉ በማባበል እየደባበሰ። ልሙትልሽ አልበሳጭም። አሰፋ የነገረኝን ሳሰላስል በር መመታቱን አልሰማውም ያልኩሽ በብስጭት አይደለም። ትምህርት ሚኒስቴር አስተማሪ ይፈልጋልና ለአጭር ጊዜ አስተማሪ መሆን ትፈቅድ እንደሆነ የሚቀበሉ መሆናቸውን አረጋግጠውልኛል ስላለኝ የማልችለው መስሎ ተሰማኝና እሱን ሳወጣ ሳወርድ ነበር ማለት ነው። ይህማ ጥሩ የምስራች ነው ጥላዬ። የት ሀገር? አለች ፊቷ ሁሉ በርቶ በደስታ። ዳር ሀገር። አዲስ አበባ ቢሆን ጥሩ ነበር። በአመቱ መጨረሻ እንደገና መፈተንና ትምህርት መጨረስ ትችል ነበር። ብቻ ግድ የለም ይሆን አለች ትንሽ ስታስብ ቆይታ። ዳር ሀገር ነው አለ አይኖቹን ሳያረገ ፊት ለፊት ግድግዳው ላይ ተክሎ እንዲያፈዝዝ ብሎ አይኖቹን ግድግዳው ላይ እንደተከለ ግንባሩ ቁጥር ፈታ ሲል ሐሳቡ ርቆ መሄዱ ይታወቅ ነበር። ዳር ሀገር ነው አለ እንደገና ፊቱን ከግድግዳው ወደ ሶፊ ሲመልስ በስጭት ብሎ። ዳር ሀገር ነው እንጂ ከከተማማ መሃሉማ ለተመረጡት ተቆጥቦ ይቀመጣል። ከመሃል የሚባረረው ሁሉ ችግሩ፣ በሽታው፣ ሞቱ፣ ድንቁርናው እየሸሸ እዚያ በሚኖረው ህዝብ ላይ ቁጭቱን በሚወጣበት ቂሙን በሚበቀልበት እውቀት፣ ምቾትና ጤና እንዳይገቡ በሩ የኋሊት በተዘጋበት የሃያኛው መቶ ክፍለ ዘመን ፀሐይ ጮሯን ባለፈነጠቀችበት ዳር ሀገር ነው። እዚያ ባለው ዳር ሀገር ብድር ከፋይ ወገን ያለው አስተማሪ፣ ሐኪም፣ ዳኛ፣ ደና አስተዳዳሪ አይሄድም። እንደኔ ላሉት ቦታ ሊገኝ የሚችል እዚያ ነው። ነገር ግን ብሎ ሊቀጥል ሲል ታዲያስ አለች ሶፊያ አቋርጣ። ታዲያ ከፋ የምትፈልገው ይህን አልነበረ? ምኑን? አሁን ባልከው ሁኔታ ያሉትን መርዳቱ፣ ሙሉ አገልግሎት፣ ህይወትህን እንኳን ቢሆን ለተጠቁትና ፍትህ ለጎደለባቸው መስዋዕት አድርጎ መስጠቱ። አልተሳሳትኩ እንደሆነ ይህን ነበር ይመስለኛል ሁልጊዜ ካፍ ሲወጣ የምሰማው። ሁልጊዜ ስትናገር ሰማ የነበረ ለመኖር ያክል የሚበቃ ብቻ መተዳደሪያ ካገኘ ከከፍተኛ ማዕረግም ሆነ ህዝብና ሀብት ሊሰጠው ከሚችለው ድሎት ሁሉ በተማርከው ትምህርት ወገኖች የተሻለ ኑሮ እንዲኖሩ፣ ህዝቦች ሁሉ ኑሯቸውን እንዲያሻሽሉ መርዳት የሚሰጥህን ደስታ ብዙ ጥፍ ጊዜ እንደምትመርጥ ነበር። ታዲያስ አሁን አንተ እንዳልከው ከመሃል የሚባረረው ድንቁርና፣ ችግር፣ በሽታና ሞት ቁጭቱን ከሚወጣበት፣ እውቀት፣ ጤናና ምቾት እንዳይገቡ በር የኋሊት የተዘጋበት፣ የዘመኑ ብርሃን ጮራውን ካልፈነጠቀበት ህዝብ የተጠቃ
ፈቲያጣና እርዳታ የሚገባው አለ? እንዲያ ያለው ህዝብ እንዲያ ካለው ኑሮ እንዲወጣ ከመታገልስ የተሻለ አገልግሎትና መስዋዕትነት አለ? ወይስ ያ ስትመኘው የኖርከው መስዋዕትነት አይኑን አፍጦ ሊገጥም ሲመጣ ጊዜ ፈርተህ ልትሸሽ ነው? የለም ሶፊ አለ ስሜቱ ከበሰጨት ወደ መለዘብ መለስ ብሎ የቅርታ ፈገግታ በፊቱ እየታየ። አላስጨረስሽኝም እንጂ ለመሸሽ አይደለም። ማየሽ በማያውቀውና ባልተሰናዳበት ስራ የሚቀመጥ ሰው አገልግሎቱ ለራሱ እንጂ ሊገለገሉ ለሚገባቸው ወገኖች አይደለም። እንዲያውም እንደያለ ሰው የሚፈልግበትን አገልግሎት መስጠት የማይችል ከመሆኑም በላይ አውቀውና ተሰናድተው ሊያገለግሉ የሚችሉትና አገልግሎት ፈላጊዎች እንዳይገናኙ ቦታ ይዞ በመሐከላቸው አጥር ሆኖ የሚከለክል ነው። ስለዚህ እኔም ሰግቼ በሐሳቤ ሳወጣ ሳወርድ የነበረ ባስተማሪነት እንዳልተሰናዳሁ ያውቁ ለጊዜው ስለቸገረኝ ብቻ ስራውን እጄ ቢሄድ ለዚያ ስራ የተሰናዱትና ሊጠቅም የሚችሉትን ቦታ መያዜ በተለይ አገልግሎት የሚፈልገውን የዳር አገር ህዝብ አይጎዳም ወይ በማለት ነው። በዳኝነትም በጥብቅና ዳር አገር ስራ ተገኝቶ የሚሄድ ሰራተኛ ጠፋ ቢሉኝ ኖሮ እንኳንስ አሁን ትምህርቴ ተቋርጦ ባይቋረጥም በፈቃዴ አቋርጬ እስካሁን ባገኘሁት ትምህርት ዕውቀት ለመርዳት ወደዚያ ለመሄድ እንደመመርጥ አትጠራጠሪ። አልተረጠረም እስከዛሬ የማውቀህ አሁን እንዳልከው መሆን ነው። ብቻ ቀድም የዳር አገር ኑሮ ገሃነባስ መስለ እዚያ ለስራ የሚሄዱትን የተኮነኑ የማይሄዱትን ታዳጊ መላእክት ያሏቸው የጸደቁ ነፍሳት አድርገህ ስትናገር ዳር አገር መሄድህን ገሃነም እንደመሄድ የጠላው ስለመሰለኝ ከማውቀው ሐሳብ የተለየ ሆነብኝና ትንሽ ቸገረኝ። አይደለም የዳር አገር ህዝብ ስለሚኖርበትና ወደዚያ ለስራ የሚሄዱት ሰዎች ስለሚመርጡት ሁኔታ እየተበሳጨው የተናገርኩት ጠቅላላ ነው፣ ስለራሴ አይደለም። አየሽ ሶፊ፣ ዳር አገር ለስራ መላክ ያለመወደድ፣ የመጋዝ፣ የወገን የለሽነት፣ የመናኛነት ምልክት ሆኖ ታየና ዕውቀት፣ ችሎታ፣ እውነተኛነት፣ ወገን ያላቸው ዳር አገር ሲባል ከስራው ቀድሞ የክፉ ምልክት እየታያቸው ወደዚያ መሄዱን ጠሉት። ከሌላ ወገን ደግሞ ዕውቀት፣ ችሎታ፣ በጎ ፈቃድና እውነተኛነት ያላቸው ሰራተኞች በየክፍሉ ባለመሄዳቸው የዳር አገር ኑሮ ተሻሽሎ ተወዳጅ የሚሆንበት ጊዜ እየቀረበ በመሄድ ፈንታ የራቀ ሄደ። ታዲያ ይኸውልሽ፣ እንዲህ ያለ መውጫ የሌለው አዝዋሪነት ተፈጠረና የዳር አገር ህዝብ የዜግነት ተግባሩን ሳያጎድል የዜግነት መብቱ የጎደለበት መሆኑ ሲታይ ያበሳጫል። ይህን ያበሳጭኝ ጥላሁን የዳር አገርን ችግር ሲተርክ ሶፊያ አይኖቿን ሳትረግብ ቦዘዝ አድርጋ ፊት ለፊት ግርግዳው ላይ ተክላ ስትታይ ሐሳቧ እነሱን እዚያ ትቶ ሩቅ ሄደ ይመስል ነበር። ተናግሮ ሲጨርስ እንዲያ አይኖቿን ግርግዳው ላይ እንደተከለች ሁለቱም ዝም ብለው ከቆዩ በኋላ አዎ በጣም ያሳዝናል አለች። ዝምታው እንደቀሰቀሳት ሁሉ በተተከሉበት ፈዘው የቆዩ አይኖቿን ያርገበገበች አዎ በጣም ያሳዝናል። ብቻ ይህ አሁን አንተ እንዳልከው ጠቅላላ ችግር ነው። ጠቅላላ ችግርንም የሚያስወግደው ጠቅላላ ፈቃድ፣ ጠቅላላ መሰናዶና ጠቅላላ ትጥቅ ነው። ስለዚህ እስቲ ጠቅላላውን ችግር ለጠቅላላው ፈቃድ፣ ለጠቅላላው መሰናዶና ትጥቅ ትተን ወደ ራሳችን ችግር እንመለስ አለች። አይኖቿን ከግርግዳው ወደሱ መልሳ ጥላሁን ልቡ ከሰሩ እንደተናጋ የሰራ አካላቱ ህንጻ ከመሰረቱ ቀስ ብሎ እንደሚሸሽ ጠቅላላ ዝለት ጠቅላላ ድካሙ ተሰማውና ራሱን እንደማዞር አይኖቹን እንደመሸፈን ስላደረገው አንገቱን ደፍቶ ዝም አለ። ሶፊያ ትንሽ ቀደም ብላ የትምህርት ሚኒስቴር የሚሰጠውን የአስተማሪነት ስራ ተቀብሎ ወደ ዳር አገር እንዲሄድ ስትገፋፋውና ወደ ኋላ እንዳይሸሽ መንገድ መንገዱን ስትዘጋበት ከሷ እንዲርቅላትና ከሱ ነፃ እንድትሆን የፈለገች መስሎ ቢሰማውም እንዲህ ያለውን ነገር መስማትም ማወቅም ስለማይፈልግ ስለሚፈራ ምንም እንዳልተሰማው ሁሉ በፍጹም ገምነት ስለራሱም ስለዳር አገሩም ሲነግራት በጥልቅ ሐሳብ ተውጣ ቆይታ ጠቅላላውን ትተን ወደ ራሳችን ችግር እንመለስ ስትል ያን መስማት የማይፈልገውን የጠላውም ፈርቶት የሚሸሸውን የጋብቻቸውን ነገር ልታነሳ ነው ብሎ ልቡ እንደሚቃጠል ሻማ እየቀለጠ በውስጡ የሚፈስ መሰለውና ጠቅላላ ዝለት ጠቅላላ ድካም ስለተሰማው የተደፋ ራሱን በሁለት እጆቹ ደግፎ ዝም አለ። ጥላይ ደና አይደለም ማለች ሁኔታውን ስታይ ደንግጣ። አልመለሰም። ጥላይ
ያለች በድንጋጤ ከተቀመጠችበት ተነስታ ለፊቱ ተንበርክካ፣ ደህና ነኝ እኮ አንድ ነገር ትዝ ብሎኝ ነው አለ ፊቱ ተንበርክካ ሲያያት እንደ ማስተጋባት ብሎ። ያመመ መስሎኝ በጣም ደነገጥኩ ያለች ተነስታ ወደ መቀመጫ ሄዳ ስትቀመጥ፣ ደህና ነኝ። ወደ ራሳችን ችግር እንመለስ ብለሽ ነው ንግግርሽን ያቋረጥሽው? ስለ ራሳችን ችግር ምን ልትይ ነበር አለ የማይቀረውን ለመስማት ሸሽቶ የማያመልጠው መርዶ ለመረዳት ያለውን ድፍረት ሁሉ አጠራቅሞ። ወደ ራሳችን ችግር ያልኩ እንኳ እንዲያው ነው እንጂ ችግሩ እኔን የሚጨምር አይደለም፣ ያንተ የራስ ብቻ ነው አለችና ቀጥላ ለመናገር ያለችበትን የምትጀምርበት አታ እየፈለገች ለአጭር ጊዜ ዝም ስላለች ጥላሁን የባሰውን ግራ ገብቶት ግንባሩን ኮስተር አድርጎ ምንም ሳይናገር ይመለከታት ጀምር። አየህ ጥላዬ፣ ያንተ አይነተኛ ችግርህ ብዙ እያወቅ ራስህን ብቻ ለማወቅህ፣ ትክክለኛ ፍርድ ለሁሉ እየተመኘህ አንተ ለራስህ ብቻ ትክክለኛ ፍርድ የማትሰጥ መሆንን ነው። እንዲህ ያለው ምን ትሏለህ አለች የተቸገረ ስሜቷን በሚገልጽ አዘንተኛ መልክ የተኮሳተረ ፊቱን እያየች። እንዴት? ምን ማለትሽ ነው? አዎ፣ ሁልጊዜ ስለ ራስህ የምትሰጠው ፍርድ ትክክለኛ አይደለም። እያወቅህ አላውቅም፣ እየቻልክ አልችልም ትላለህ። የራስን አለማወቅ አይባልም? ለምሳሌ ቅድም ዳራ ግራ አስተማሪ ሆኜ ሄድኩ እንደሆነ ለአስተማሪነት ስላልተሰናደው ከንቱ ላልጠቅም የሚጠቅሙትን ቦታ ይዤ አገልግሎት የሚፈልገውን ህዝብ ጎዳለሁ አልከኝ። ይህ እውነት አይደለም። እውነተኛው ነገር በማናቸውም ትምህርት ለአንደኛ ደረጃ አስተማሪዎች ለመሆን ከሚሰናዱት ሰዎች የበለጠ መሰናዶ ያለ መሆንን ነው። ምክንያቱም ለኮሌጅ መግቢያ የሚያስፈልገውን ከፍተኛ ትምህርት ሁሉ ያጠናቀቅና 3 ዓመት ኮሌጅ ሊሰጠው ከሚችለው ትምህርት በላይ ያለ ከመሆኑን ሌላ የምታውቀውን ለምታስተምራቸው ሁሉ የምታስተላልፍበት የጠበቆች የግል ንብረት የሆነ የማስረዳት ችሎት አለ። እረ ለመሆኑ ለአስተማሪነት መሰናዳት ማለት እንዴት ነው? መጀመሪያ የሚያስፈልጉትን ትምህርቶች ማወቅ፣ ከዚያ የሚያውቁትን ለማያውቁት እንዲቀበሉት አድርጎ ለማስተላለፍ መቻል አይደለም? ታዲያ በዚህ ለአስተማሪነት የሚሰናዱት ካንተ ይሻላሉ? አይመስለኝም። ስለዚህ ለአስተማሪነት ስላልተሰናዳው የአስተማሪነት ስራ ይዤ ዳር አገር ብሄድ እዚያ ያለውን ህዝብ ጎዳለሁ ብለህ የምትሰጋው ስጋት ከንቱ ስጋት ነው። ጥላይ ከሚያስፈልገው ትምህርት ክችሎቶም ሌላ የመርዳት ፈቃድና የአገልግሎት ፍላጎት ያለ ስለሆን የምትሄድበትን አገር ህዝብ እንዲሁም ለአስተማሪነት ከተሰናዱት የበለጠ ተጠቅመዋለህ እንጂ አትጎዳውምና ሂድ ባክህ ጥላይ፣ ጥሩ አጋጣሚ ነው፣ ሂድ። ጥላሁን አንገቱን ደፍቶ ግንባሩን ቁጥር ፈታ እያደረገ ሶፊያ የምትለውን እየሰማ የእሱ አስተማሪ ሆኖ ዳር አገር መሄድ እውነት እሷ እንደምትለው እዚያ ያለውን ህዝብ የሚጠቅም ወይስ እሱ እንደሚለው የሚጎዳ መሆኑን በማመዛዘን ፈንታ ከእሷ ርቆ እንዲሄድ፣ አንድ ጊዜ ከሄደ መመለሱ በሚያጠራጥርበት አገር እንዲሰደድ ያን ያህል የምትለምንበትን ምክንያት ይመረምር ነበር። በመጨረሻ ያ የተናገረችው ሁሉ፣ ያን ያክል የምታባብለው ሁሉ፣ ያኑ ቀደም ብሎ የጠረጠረውን ወዲያ የዶላት ነፃ ለመሆን መፈለጓን የሚያረጋግጥ መስሎ ስለተሰማው አንገቱን በደፋበት መሬት መሬት እያየ ሲተክዝ ቆይቶ፣ ምክር ነው ወይስ ትእዛዝ አለ ፊቱን ወደ እሷ ቀን አድርጎ። ምክርም ትእዛዝም አይደለም፣ ልመና ነው። እሺ እሄዳለሁ አለና እንደገና አንገቱን ደፍቶ ይተክዝ ጀመር። ጥላዬ አንድ ሌላ ነገር ልለምንህ አለች። እሷም እንደሱ አንገቷን ደፍታ መሬት እያየች ስትተክዝ ብዙ ቆይታ፣ ምን ቀድመህ እሺ በለኝና አሁን ልትነግረኝ ነው። በሕግ ትምህርት ተመርቀ የሚያስከብር የሚያኮራ የሚያስቀና ቤትና ኑሮ የማትሰጠኝ ከሆንክ የአንደኛ ደረጃ ትምህርት ቤት አስተማሪ ሆነህ በ150 ወይም በ200 ብር ደሞዝ የምመኘው ኑሮ ልታኖረኝ አትችልምና እንግዲህ አንተም ማቻህን እኔም ማቼን እንድፈልግ አንድያችንን ተሰነባብተን እንልያይ ልትለኝ ነው። ባትነግረኝ ምን ቸግራት? እኔ ከሄድክ የፈለገችውን ብታደርግ ማን ይከለክላታል? የለም ትንገረኝ፣ ትንገረኝና አንድያይን ቁርጡን አውቄ ከአዲስ አበባ ጋር የሚያያይዘኝ ትምህርቴና እሷ ነበሩ። ትምህርቴ ቀርቷል፣ እሷም ትቀር። ከዚያ በኋላ አዲስ አበባን ዞር ብዬ ሳላይ ሳላመነታ በሚሄድበት ሄዳለሁ እያለ በውስጡ ሲከራከር ቆይቶ የምትለውን ሳይሸበር በእርጋታ ለመስማት ወስኖ ግንባሩ እንደተቋጠረ ፊቱ እንደከበደ ቀና ብሎ ይመለከታት ጀመር። በል እንጂ አለች ስሜቱ በውስጡ ያለማቋረጥ ሲለዋወጥ የሚያሳይ ፊቱን እያየች።
ምን ልበል? እንብላትለኝ ቀደም ቃልን ስጠኝና የምለምን ልንገርሃልኩ እኮ አልሰማኝም? እሰምትሻለሁ። ልትነግሪኝ የምትፈልጊውን ንገሪኝ። ቀድም እሺ በልና እንብላትል ቃል ስጠኝ። የምችለው ከሆነ እሺ። እባክህ በምትሄድበት ውሰደኝ አለች። አይኖቿ በቅጽበትም ባቦልተው ከጠረጠሩት ክፉ ያልጠረጠሩትን መልካም ነገር መስማት ያስደነግጣል። ከጠረጠሩት መርዶ ያልጠረጠሩትን የምስራች መስማት ልብን አሸብሮ ሐሳብን አደናግሮ ይሉትን ያደርጉትን የሆኑት ይዙትን ያሳጣል። ጥላሁን ክፉ ለመስማት ተሰናድቶ ሲጠብቅ በጠበቀው ፋንታ ሌላ የሰማ ስለመሰለው የሰማውን ማመናቅቶት ፍዝዝ ብሎ አይን አይኗን እያየ ብቻ ዝም አለ። እውነቷን ነው ወይስ እንዲህ ብላ ነበር እንድላት ይሆን? ማጣራት አለብኝ አለ። ዝም ብሎ አይን አይኗን እያየ ብዙ ቆይቶ ድንጋጤው ትንሽ እንደማለፍ ካለለት በኋላ ከዚያ ታፍኖ እንደቆየ በረጅሙ ተነፈሰና ምን አልሽ አለ። እባክህ ወደምትሄድበት ውሰደኝ፣ አላስቸግርህም። እንዲሁም አንተም ብቻ ሳይሆን አላማህን ጭምር ስለምወድ እረዳሃለሁ፣ ድጋፍ ሆናለሁ። ትምህርትሽስ? ይህ ዓመት ብቻ እኮ ነው የቀረሽ። ቢመቸኝ ጊዜ ባገኝ ይጨርሷለሁ፣ ካልተመቸኝ ይቅር። እስቲ አስቢበት፣ በኋላ እንዳትጸጸች ጊዜ እንስጠውና አስቢበት። ምንም ያክል ጊዜ ብቆይ የሆኑን ሐሳቤን ልለውጥ አልችልም። ጥላይ፣ ትምህርት እኮ የኑሮ መሳሪያ የህይወት አገልጋይ ነው እንጂ ራሱ ኑሮ ራሱ ህይወት ስላልሆነ ማንም ቢሆን ኑሮውንና ህይወቱን ለመሳሪያው ለትምህርት አይለውጥም። የኔም ኑሮዬና ህይወቴ ይበጅ ክፋ ካንተ ኑሮና ካንተ ህይወት ጋር እንደማይለያይ ሆኖ ስለተቆራኘ ለመለየት ብፈልግ እንኳ አልችልምና እባክሽ በለኝ። አንገቷን ደፍታ እንደተቀመጠች ጥላይን ከሄድክ እንኳንስ ትምህርቴን ልጨርስ እንጃ አለች። አንገቷን ደፍታ እንደተቀመጠች እንባዋ መንታ መንታ ሆኖ እየረገፈ ጥላውም በፈተና መውደቁን ካወቀበት ቀን ጀምሮ የሰነበተበት ጥርጣሬ፣ ፍራቱ፣ ጭንቀቱ ሁሉ መሰረት የሌለው ከንቱ መሆኑን ተረዳ። ህይወቱ ኑሮ ይበጅ ክፋ ከሶፊያ ህይወትና ኑሮ ጋር ሊለያይ እንደማይችል ሆኖ የተሳሰረ ስለሆነ ሲወድቅ እንኳ ብቻውን እንደማይወድቅ ሶፊያ አብራው እንደምትወድቅ እምነቷን የእውነተኛ ስሜቷን በቃሏ ከተናገረችው ይልቅ በአይኖቿ ከምታፈሰው እንባ ተረዳ። የምትለውን ሁሉ እንዲህ ብላ ነበር እንዲላት ሳይሆን ስሜቷ አስገድዷት ከልቧ የምትል መሆኗን እንቧ ስለነገረው ተረዳ። ልብ አዝኖ ሲያለቅስ ምስክሩ እንባ አይደለም? ስለዚህ እንደወደቀ ወድቃ በሚሰደድበት ተሰዳ ለችግር ሁሉ ተካፋይ ለመሆን የተናገረችው ብላ ነበር ለመባል ሳይሆን እውነቷን ከልቧ መሆኑን ልቧ ራሱ እያለቀሰ በሚያፈሰው እንባ ስላስረዳው በልዩ ልዩ ዘዴ ሊፈትናት ያሰበውን ሁሉ ትቶ ልትፈተን የማይገባትን እውነተኛይቱን ታማኝቱን ሊፈትናት በማሰቡ ተጸጽቶ ከተቀመጠበት ተነስቶ እግሮቿ ስር ወደቀ። ማሪኝ ሶፊ፣ ባክሽ ቅርበኝ እመቤት አለ እንደተንበረከከ እግሮቿን በሁለት እጆቹ ይዞ ራሱን በጉልበቶቿ መሃል ቀብሮ ባክሽ ማሪኝ፣ አንቺን የገጠመኝ አንቺን ያመጣልኝ መልካም እድሌ ተጣልቶኝ ሲተወኝ አንቺም ከሱ ጋር አንቺን ካመጣሽ እድል ጋር አብረሽ የምትሄጂ የምትተይኝ መስሎኝ ፈርቼ አንቺም እንደ እድሌ ፊትሽን ያዞርሽብኝ እንደሆነ ችላ ያልሽኝ እንደሆነ እሱን ማየቱ ሞት መስሎኝ እንዲህ ያለውን የቁመና ሞት እንዳላይ የምሸሸግበት የምጠፋበት ስፈልግ ነው የሰነበትሁ። እንደ እድል የማትለወጪ መሆንሽን ተረድቼ የፍራትን የጭንቀትንና የጥርጣሬን ፈተና መቋቋም ያልቻልኩ ደካማ ጎዶሎ በመሆን የማርኝ። ከመጠን ያለፈ ነው የምወድሽ ሶፊ፣ ከመጠን ያለፈ የሚወድም የሚወዳት እንዳታመልጠው ከመጠን ያለፈ ፈርቶ ቢያጠፋ ጥፋቱ የፍራት እንጂ የክፋት ባለመሆኑ ምሕረት ሲለምን መከልከል ስለማይገባ እባክሽ ምሕረት አድርጊልኝ አባ። እባክ በቃ እባክ ተው ያለች ከአንድ ወገን ከሚተናነቃት መራር ለቅሶ፣ ከሌላ ወገን የእሱን ራስ በጉልበቶቿ መሃል ከተቀበረበት ለማውጣት ስትታገል ቆይታ እንደምንም ብላ ከጉልበቶቿ ወደ ደረቷ ከፍ ካደረገችው በኋላ ልቦቻቸውን በአንድ ላይ ፊቶቻቸውን የእሱን በሷ
የሷን በሱ ኋላ ድርገው ተቃቅፈው ሁለቱም ይላቀሱ ጀመር። ከዚያ የሁለቱም ልቦች ለቁሶ ቀርቶ ደስታ እንዲሆን አዋጅ ለማድረግ እንደተመካከሩ ሁሉ ከበሮቻቸውን አስተባብረው መምታት ሲጀምሩ ለቁሶውን ቀስ እያሉ እየተው ጸጥ እያሉ ሄደው ልቦቻቸው አስተባብረው የሚመቱትን የከበሮ ስልት መረገዱን ዝማሚውን ወረቡን እያዳመጡ ለጊዜዎች እግራቸውን ሁሉ ረስተው አብረው ሲዘምሙ አብረው ሲወርቡ ከቆዩ በኋላ እንዴት አድርጌ ነው የምወስድሽ? አለ በደስታ የሚያኙ እርጥባይኖቹን ቁልቁል ጠልቆ ያየ። ባንድ መኖር የቆረጡ ወንድና ሴት የሚያደርጉትን አድርገን አለ ቹሷም የሱን አይኖች ሽቅብ ጠልቃ ያየች። ተጋብተን ሲል ጠየቃት። አው ተጋብተን አለችው። አራት ቄስ እግዚአብሔር ጥላሁንና ሶፊያ እንዲጋቡ ከወሰኑበት ቀን ማግስት ሁለቱም አንድ ላይ ባስተማሪነት እንዲቀጠሩ ለትምህርት ሚኒስቴር ማመልከቻ አቀረቡ። ጥላሁን የሌባቦሩ ጠቅላይ ግዛት ውስጥ የኪ በመትባል የወረዳ ከተማ ተመደበ። ሶፊያ ግን ሌላ ሀገር ካልሆነ የኪ ትምህርት ቤት አንድ አስተማሪ ብቻ የሚያስተምርበት ስለሆነ ለጊዜው እዚያ ቦታ የለም ተብሎ ተመለሰች። ከዚያ በሶስተኛው ቀን ማዘጋጃ ቤት ሄደው ጋብቻቸውን መዝገብ አስገብተው ተመለሱ። ሶፊያ ጥላሁንን ማግባቷን ወላጆቿ የሰሙ እንደሆነ ችግር እንዳይፈጠር ጋብቻቸውን ከማዘጋጃ ቤት ወላግቢና ከሁለቱ የውል አባቶች በቀር ማንም እንዳያውቀው አድርገው ነበር። የገንዘብ ችግር ባይኖር የውል አባቶቻችን አሰፋ በረደድና አለሙ ፈረደን ቅድስቴና ሷዋሰውን እንዲሁም አንድ ቄስ ብናገኝ ጨምረን ዛሬ ስንጫወት ብናመሽ እንዴት ጥሩ ነበር አለ ጥላሁን ከማዘጋጃ ቤት እንደተመለሱ። ለምን ጋብቻችንን የምናከብርበት ሰርግ ነው። ጋብቻ ያለ ሰርግ ሆኖ ያውቃል? ሲመች ነው ብቻ ስላልተመቸ መኖር ይቅር አይባልምኮ። ሰርጉስ እስቲ እሺ ይቅር ባይሆን እንኳን ትንሽ ነገር አድርጎ ጋብቻውን ይበጅ ያድርግ ብሎ የሚባርክ ማያስፈልግ ቄስ ማለት ነው? አዎ የሚያስፈልግ ይመስለኛል። እንዴው እንዲሁ ብቻውን ጠርተን ተጋብተናል ጋብቻችንን ባርከልን እንለዋለን ወይስ እንዴት ነው? አለች ሶፊያ እየሳቀች። ዛሬ ራታችንን ወይም ነገምሳችንን አብረን በልተን ሁኔታችንን ሁሉ ገልጸን የተጋባንበትን የምስክር ወረቀት እናሳያቸውና ይባርኩን እንላቸዋለን። ሰርግ ካልደገሳችሁ አልባርክም ይላሉ? ጥሩ ነው አለች ሶፊያ። ዝም ብላ ቆይታ አንድ ሐሳብ በራሷ ብቅ ብሎ ስለታያት ትንሽ ፍርጥም አለችና ምን አሳቀሽ? አለ ጥላሁንም ፍርጥም ስትላይቶ አንተ ነገር አስቤ ነው ሌላ ጊዜ እነግርሃለሁ። ለምን አሁን አትነግረኝም? ስንነጋገርበት ከቆየነው ጉዳይ ጋር የተያያዘ ነው? አዎ ቄሱን ነገ የለም ከነገ ወዲያ ለምሳንቅጣራቸው የምታውቂያቸው ቄስ አሉ ወይስ እኔ ልፈልግ? ቅድስት ስላሴ መንፈሳዊ ኮሌጅ የሚያስተምሩ ያዩትንም ሆነ የሰሙትን ለማንም የማያወሩ በጣም ጥሩ ቄስ አሉ። አንተም ሳታውቃቸው የምትቀር አይመስለኝም። እንጃ እዚያ እንኳን ብዙ ግንኙነት የለኝም ማን ይባላሉ? ቄስ እግዚአብሔር ያለች ሶፊያ እየሳቀች። ምን ቄስ እግዚአብሔር? ቄስ ገብረ እግዚአብሔር? ቄስ ወልደ እግዚአብሔር? ወይስ እንዴው ቄስ እግዚአብሔር? ያለ እሱም እየሳቀ። ምናልባት መጀመሪያ ስማቸው ወልደ እግዚአብሔር ሳይሆን አይቀርም። አሁን ግን ሰው ለማሳጠር ይሁን ወይም በጣም ደግ ስለሆኑ እንዴው እግዚአብሔር ይላቸዋል ያለች ጥላሁንን ግራ ሲገባ አይታ እየሳቀች። በሳልስቱ ጥላሁን ጉዳዩን ለማስፈጸም ወደ ትምህርት ሚኒስቴር ሲሄድ ሶፊያ ለጋብቻቸው ቡራኬ የሚያስፈልገው መሰናዶ ስትቀጥሏለች። በሰባት ሰዓት ከደበስ ሲመለስ ስሯን ሁሉ ጨርሳ ተጣጥባ እንደተለመደው አጥሮ የተቆረጠ ጠጉሯን ጥሩ አድርጋ በጥራ ፊቷን አሰማምራ ቀጭን ባለጥበብ ቀሚስና ኩታዋን ለብሳ ለሰርግ የሚጨማመረው ሌላ ነገር ሲቀር በዝሜትና በመልክ ጥሩ ሙሽራ ሆና ቆየችው። አልጋውና ጠረጴዛው እሷ ራሷ በትርፍ ጊዜዋ የጠለፈቻቸውን ጌጠኛ ያልጋና የጠረጴዛ ልብሶች ለብሷል። በጠረጴዛው ላይ ውሃ የሞላ ጠርሙስ ከሁለት ብርጭቆች ጋር ተቀምጧል። ከአልጋው አንጻር አንድ ረጅምና ግዙፍ የሆነ ነገር ጠረጴዛውን በወርዱ አማክሎ የፊቱ አድርጎ ከላይ እስከ ታች በነጭ ልብስ ተሸፍኖ ቆሟል። በቀኝና በግራው ሁለት የእንጨት ወንበሮች አሉ። ጥላሁን መጀመሪያ ሲገባ የሶፊያን እንጂ የቤቱን መለወጥ አላስተዋለም ነበር። እሷን እቅፍ ጭንቅ አድርጎ ስሙ ከግር እስከ ራሷ ሲመረምራት ሲያጠናት ቆይቶ
የጆሮ ጉትቻ፣ የአንገት ድሪና የክንድ አምባር እንኳ ሳትጨምር እንዲያ ያጌጠችና እየተለወጠች በውበቷ ብቻ መሆኑን ሲያረጋግጥ ግርሞት ደንቆት እንደገና መጠጥ ስምጥጥ አድርጎ ከሳማት በኋላ ቤቱን ሲያይ እሱም መልኩን ለውጦ ስላገኘው ሌላ ቤት የገባ መሰለው። ያ ምንድን ነው? አለ ጠቋሚ ጣቱን ተሸፍኖ ወደ ቆመው ትልቅ ነገር ቀስሮ። ቄሱ የላኩት ነው፣ እስክመጣ እንደተሸፈነ ይቆየኝ ብለዋል። መቼ ነው የሚመጡ? መምጫቸው ደርሷል። ቶሎ ልብስን ለውጥ። ጥላሁን ወደ ቁም ሳጥኑ ኋላ ዞር ብሎ እጁንና ፊቱን ታጥቦ ጠጉሩን አበጥሮ ነጭ ሸሚዙና ጥቁር ሆኖ የተተኮሰ ካኪ ልብሱን ለብሶ ብቅ ሲል ከራስ እስከ እግሩ ከእግሩ እንደገና እስከ ራሱ አየችና ከዓይን ያወጣ በጣም አምሮብሃል ያለች፣ ዓይኖቹም በዓይኖቿ የጎድን ገረፍ አድርጋ እየሳቀች እውነትም ጥላሁን ያምራል። እንደሚበዙት ዘመዶቹ ቁመቱ ሎጋ፣ ትከሻው ደርባባ፣ ከስጋው ውፍረት ይልቅ የአጥንት ስፋት ያለው ፊቱ ዘለግ ቢልም ትንሽ ሰፋ ብሎ አይኖቹ፣ ፍንጮና ከንፈሮቹ የፊቱን መጠን ይዘው ትንሽ ጎላ ጎላ ያሉ ስለሆኑ ሁሉም ባንድ ላይ ሲታይ ተስማምቶ ተካክሎ የተሰራ በመሆኑ ደስ የሚል ከመሆኑም ሌላ ያ ተቃራኒ የሌለበት ተስማምቶ ተካክሎ የተሰራ ጉልህ ፊቱ እንደ ተንኮልና እንደ ማታለል ያሉ ተቃራኒ ባህሪዎች በውስጡ ያልተፈጠሩ መሆኑን ጭምር ይናገራል። ጥላይ ናዚቁም አለች ሶፊያ ተሸፍኖ በቆሙ ትልቅ ነገር አንጻር ከጠረጴዛውና ካልጋው መሃል ሄዳ ስትቆም። ለምን አለ ጥላሁን እንዳዘዘችው ከነበረበት ሄዶ በቀኝዋ ከቆመ በኋላ። ቄሱ አይመጡም። እንዴት? ለምን? አልጠራኋቸውም። እንዴት አጣሻቸው? አልፈለግኳቸውም። ጥላሁን ግራ ገብቶት ዝም ብሎ ይመለከታት ጀመር። በቀደም ጋብቻችንን እናስባርከው ስትል አንድ ሀሳብ መጥቶልኝ ስለሳቅኩ፣ ለምን ሳቅሽ ብትለኝ በሌላ ጊዜ እነግራለሁ ያልኩህን ታስታውሳለህ? አዎ አስታውሳለሁ። ቄስ እግዚአብሔርን እጠራለሁ ያልኩትንሳ? አስታውሳለሁ። ያው ቄስ እግዚአብሔር ያየውንም ሆነ የሰማውን ለማንም የማይናገር አለች ሶፊያ ተሸፍኖ የቆመውን ትልቅ ነገር በእጇ አመልክታ። አየህ አለች ቀጥላ፣ አንድ ጊዜ እሷን አንድ ጊዜ የተሸፈነውን ነገር እያለዋወጠ እየተመለከተ ዝም ብሎ እንደቆመ። አየህ እስከዛሬ በሐሳብም ሆነ በግብር ያደረግነውን በእግዚአብሔር ፊት ተናዘን ወደፊት በጋብቻ ኑሯችን ለስበሳችንና ለሱ ታማኞች ለመሆን ከልባችን የምንመኝ መሆናችንን ቃል ገብተን ለዚህ እርዳታውንም ቡራኬውንም እንዲያደርግልን ብንለምነው አያደርግልን? እውነትሽን ነው፣ ግሩም የሆነ ሐሳብ ነው ያለ ጥላሁን በሐሳቧ ደስ ብሎት። በል እንግዲህ ማለት የምንፈልገውን እናስብና ልግለጠው አለችና ሁለቱም በእግዚአብሔር ፊት የሚሉትን ትንሽ ሲያስብ ከቆዩ በኋላ ሶፊያ ቀስ ብላ ሄዳ የእግዚአብሔር ምስል የተሸፈነበት ነጭ ጨርቅ ዙሪያውን የተያያዙባቸውን የወረቀት መርፌዎች ንቃቅላ ስታበቃ ጨርቁን ጠቅልላ ስታነሳ ከቀይ ዳማ ክርታስ በመቀስ እየተቆራረጠ በሰው ቅጥ ግሩም ሆኖ ተስተካክሎ የተሰራ ምስል ታየ። ምስሉ ገባሬ ሰናይ ሆኖ የሚቀድስ ቄስ የሚለብሰውን ልብሰ ተክህኖ ስለለበሰና ትንሽ ባለወርቅ ቀለም አክሊል በራሱ ስለደፋ ከፊቱ ከእጆቹና ከእግር ጫማዎቹ በቀር ሌላ አካላቱ አይታይም። ከወርቁ አክሊል እየተነሳ እንደ ፀሐይ ጮራ ወደ ውጭ የተፈነጠቀውና በአክሊሉ ዙሪያ ሰሌዳ የተቀባው ብሩህ ቀለም በአንድ ላይ ሲታይ የምስሉ ራስ በአውደ ብርሃን የተከበበ ይመስላል። ፊቱን ሰዓሊዋ ምንና ምን ቀለም አደባልቃ እንደቀባቸው አይታወቅም። ብቻ ከቀይ ዳማም ትንሽ ጠየም ብሎ የአባትነት ፍቅር ከመለኮትነት ግርማ ጋር አዋህዶ የሚገልጽ የቅርታ ፈገግታው የሁለቱ ወጣቶች ፍቅር ደስ አሰኝቶት ችግራቸው ያሳዘነው ሁለቱ እጆቹን ከመጎናጸፊያ አውጥቶ ከላይ ወደ ታች አንዣቦ ቅዱሳኑን የሚባርክ መስሎ ሲታይ እግዚአብሔር በጋህድ እዚህ የቆመ እንጂ የእግዚአብሔር ምስል አይመስልም። ጥላሁን ያን የሚያስገርም ምስል ሲያይ ልቡ በውስጡ ተንበርክኮ የሰገደ መስሎ ተሰማውና ሳይታወቀው እጆቹን ዘርግቶ አንገቱን ደፍቶ ብዙ ከቆየ በኋላ ቀናቢል ሶፊያም በግራ ጎኑ ቆማ እንደሱ አንገቷን ደፍታ ስላየ የሚለውን ለመስማት የምትጠብቅ መሆኗ ተሰማውና ሶፊያ ሙላት አለ ኋላ ሞቅ እያለ እስኪሄድ ድረስ መጀመሪያ በዝቅተኛ ድምፅ። ሶፊያ ሙላት ዛሬ ሚስቴ አድርጌ ሳገባሽ ሀብት ኖሮኝ ከሀብቴና ሀብት ሊሰጠኝ ከሚችለው ሁሉ ድሎቴ ወይም ደረጃ ኖሮኝ ደረጃ ሊሰጠው ከሚችለው ክብሬና ኩራቴ ዝናዬ አካፍዬሻለሁ ብዬ
ተስፋ እንዳልሰጥሽ ይኩል የለኝም። ከጻነቴ ጀምሬ አሁን እስከደረስኩበት የተጓዝኩበትን የህይወት ጎዳና መለስ ብዬ ሳየው ከችግር ጋር እየታገሉ ሌሎችን አገልግለው ደስ በማሰኘት ብቻ ደስ እንዲላቸው አድርጎ ፈጣሪ አስቀድሞ መድቦ ከፈጠራቸው ጋር የተጻፈው ይመስለኛል። ገና በህፃነቴ እናት አባቴ ሞተው ወለጋ በተወለድኩባት መንደር ላንድ ባለጸጋ ባላገር ረኝነት ተቀጥሬ ቤቱ ስኖር ዳረጎት በርከት አድርጎ ከሚያጎርሰኝና ከሚጠጣው የዋንጫ ጭላጭ ከሚሰጠኝ ሱሪ እንኳን ከሚገዛልኝ የበለጠ ከብቶችን ሳርና ውሃ አጥግቤ በማግባቴ ደስ ብሎት ተባረክ ልጄ ሲለኝ ደስ ይለኝ ነበር። ከዚያ ትንሽ ከፍ እንዳልኩ ላንድ አብታ መንጋዴ ተቀጥሬ አዲስ አበባ መጥቼ ላጭር ጊዜ አብሬው ስኖር ደሞዝ አልጨመረልኝም ወይም ጉርሻ አልሰጠኝም ብዬ ቅር የተሰኘሁበት ጊዜ ትዝ አይለኝም። ቅር የሚለኝ ጤና አጥቼ ወይም በሌላ ምክንያት ሳልችል ቀርቼ አገልግሎቴ የጎደለ ሲመስለኝ ብቻ ነበር። ከዚያ ትምህርት ቤት ገብቼ የተማሪዎችን ፍርፋር እየበላሁ ውራጃቸውን እየለበስኩ ከዘበኞች ጋር እያደርኩ አገልግሎቴን ለበጎ አድራጊዎች እየሰጠሁ ስማርም በሎሌነት ተቀጥሬ ሳገለግል ከነበርኩበት ጊዜ የተለየ ስሜት አልነበረኝም። ይህ ከህይወቴ ጎዳና ብቻዬን የተጓዝኩበት የመጀመሪያው ምዕራፍ ነው። ምንም እንኳን ከአገልግሎቱም ሆነ አገልግሎቱ ከሰጠኝ ደስታ ባትካፈይ ሚስቴ ስትሆኚ ታሪኬን የማወቅ መብት ስላለሽ ብቻ ነው አሁን የነገርኩሽ። ከእንግዲህ ወዲያ ግን በምጓዘው የህይወት ጎዳናዬ ብቻዬን አልሆንም። ልትከተይኝ አብረን ልንጓዝ ነው። የአገልግሎቱ አይነትና የትግሉ መጠን ቢለያይም ከችግር ጋር እየታገሉ ማገልገሉ መቼም ምድል ነውና ሊቀጥል ነው። ከዚህ በፊት ራሳቸውን መርዳት እየቻሉ ሌሎች ቢረዷቸው ሌሎች ቢያገለግሏቸው የሚወዱትን የተመቻቸውም ብቻዬን አገለግልብር። ከእንግዲህ ወዲያ ራሳቸውን መርዳት ቢወዱም የማይችሉትና የማያውቁትን የተቸገሩትን አብረን ልናገለግል ነው። ከዚህ በፊት ታገለው የነበረው ችግር በግር ሮጬ በእጄ ሰርቼ የማሸንፈው ነበር። ከእንግዲህ ወዲያ አብረን የምንታገለው ችግር ከልዩ ልዩ አቅጣጫ የሚመጣ ልዩ ልዩ መልክና ባህሪ የሚኖረው እጅግ አስመራሪ ሊሆን ይችላል። ብቻ እግዚአብሔር ረድቶን አሸናፊዎች ስንሆን ደስታችንም ያን ያክል ይሆናል። ስለዚህ ሶፊያ ሙላት፣ ዛሬ ሚስቴ አድርጌ ሳገባሽ የምጥልልሽ ጥሎሽና የማቀርብልሽ ገጸ በረከት፣ ለወደፊቱም የማካፍልሽ ሀብት ባለማወቅ ራሳቸውን መርዳት የማይችሉ ወገኖቻችን አውቀው ራሳቸውን እንዲረዱና ኑሯቸውን እንዲያሻሽሉ እረፍት ሳያምረን ምቾት ሳያስረን የምንታገለው ትግልና በዚያ የምናገኘው ድል የሚሰጠው የህሊና ጥጋብ፣ የልብ ደስታና የመንፈስ ኩራት ነው። ይህን መልእክት ከኔ ጋር ሆነሽ ስትፈጽሚ በሚደርስብሽ ሁሉ አልለይሽም አልተውሽም። ደስታሽ ደስታዬ፣ ሐዘንሽ ሐዘኔ፣ ሕይወትሽ ሕይወቴ፣ ሞትሽ ሞቴ ይሆናል። ከዛሬ ጀምሮ ወደፊት በሕይወትሽ ሁሉ በጎ ይሁን ክፉ ከሚቀዳልሽ ጽዋ ተካፋይ ለመሆኔና ለአንቺ ታማኝነቴ ከሕይወቴ በፊት የማይለየኝ ለመሆኑ ምስክር ይሆን ዘንድ ከጽዋሽ እጠጣለሁ። ለዚህ እግዚአብሔር እርዳኝ ብሎ ከጠርሙስ ውሃ ብርጭቆውን ሞልቶ ሰጥቷት ትንሽ ከጠጣች በኋላ የተረፈውን ሁሉ አይኖቹን ከእግዚአብሔር አይኖች ሳይነቀል ጠጥቶ ብርጭቆን አስቀመጠ። ከዚያ ጥላውን ፈይሳ አለች ሶፊያ፣ መጀመሪያ እሱን ኋላ የእግዚአብሔርን ምስል በጠልቅ ተመስጦ እያየች። ዛሬ ባሌ አድርጌ ሳገባህ በሀብትህ ድሎት በደረጃ ኩራት አገባሃለሁ ብዬ ተስፋ በማድረግ አይደለም። ሀብታሞችና እግሩ ለሆኑ ወላጆች ያለናቸው እኔና ሀብታቸው ብቻ ስለሆንን ትምህርታቸውን አጠናቀው የጨረሱ ሁሉ በሚደርሱበት ከፍተኛ ደረጃ ለመድረስ አንድ አጭር እርምጃ ብቻ የቀረኝ ስለሆንኩ የራሴ ሀብትና ደረጃ የሚሰጠኝ ምቾትና ኩራት ፊት የቆመ እየጠራኝ የባለጠገኛ ሆኜ የምቾትና የማዕረግ ፍርፋሪ የምፈልግበት ምክንያት የለም። ሀብት የሚሰጠውን ምቾትና ደረጃ የሚሰጠውን ኩራት ወደ ጎን ገፍቼ አንተን መከተል የፈለግኩባቸው ምክንያቶች ሌሎች ናቸው። እስከ ዛሬ ድረስ እንዳታውቅብኝ በጣም ተጠንቅቄ በሚስጥር ያኖሪያቸው ነበር። ነገር ግን ዛሬ ጀምረን ባልና ሚስት ስንሆን ለአካል የሚሆን ለስሜቴ ለብቻ ባለቤትነቴ መቅረቱ ስለሆነ እነሱንም አሁን እነግርሃለሁ። አንዱ ሴትነቴ፣ ሁለተኛው ኩራቴ ናቸው። መጀመሪያ ሴትነቴ ሀብትንም ደረጃንም አስተቶ አንተን እንድከተል አደረገኝ ያልኩትንም ልግለጽልህ። የአርጎ ላጆቼ ሀብት ዛሬ በከፊል ነገ በሙሉ የእኔ መሆኑን አይና ነገ ትምህርቴን ጨርሼ ስወጣ የተረጋገጠ ደረጃ የሚጠብቀኝ መሆኑን አይና ልቤ በዚህ ሁሉ ደስ እንዲለውና እንዲመካ ሳስበው ሀብትም ደረጃም ለኑሮዬ መተማመኛ ለሕይወቴ ዋስ ለመሆን የማይበቁ ሆኖ ይታዩኛል። ሁልጊዜ አንድ የጎደለ ነገር እንዳለ ይሰማኛል። በሀብቴና በደረጃ የራሴን ችዬ
ደስ ብሎኝ ለመኖር የምችል መሆኔን አእምሮዬ በልቤ መላልሶ ለማስረዳት በሞከረ ቁጥር ልቤ በመረዳትና በመልካም እድሉ በመመካት ፈንታ በጣም ይፈራብኛል። መንፈሴም ጸጥ በማለት ፈንታ ይታወክብኛል። ከዚያ የልብ ደስታና የመንፈስ ጸጥታ አግኝቼ ከፍራትና ከመታወቅ ነፃ ሆኜ መኖር የምችልበትን ፍለጋ ሲሄድ ከሁሉም ወንድ ብቻ ሆኖ ይታየኛል። ነገር ግን ማንኛውም ወንድ አይደለም፣ ብርቱ ወንድ፣ በአካልም በመንፈስም ትልቅ ወንድ። ጥላሁን፣ አንተንና የትምህርት ቤት ጓደኞችን ካወቅኳችሁ ብዙ ጊዜ ነው። ከእናንተም ሌላ ብዙ ወንዶች አውቃለሁ። ነገር ግን ከሁሉም ያ ልቤ የፈለገው ወንድ፣ ያ ከሀብትና ከደረጃ ይልቅ ለልቤ ደስታን፣ ለመንፈሴ ጸጥታን፣ ለሴትነት ፍራቴ እምነትን ሊሰጥ የቻለ ወንድ አንተ ብቻ ነህ። ሁለተኛ ከሀብት ሸሽቼ ወደ አንተ እንድጠጋ ያደረገኝ ኩራቴ ነው ያልሁን እገልጽልሃለሁ። ገና በልጅነቴ የአንደኛ ደረጃ ትምህርቴን ሳልጨርስ፣ ገና የመልኬ ንድፍ ስጋ ለብሶ ደም ሳይቀባ ጀምሮ በወላጆቼ ሀብት ጌቶች ለመሆን የፈለጉ ሁሉ እናግባ እያሉ የሚልኩት አማላጅ ዘመዶቼን እህል ውሃ የሚቀምሱበት ጊዜ ያሳጣቸው ነበር። እኔም አዲስ አዲስ እጩኛ መጣ ባሉኝ ቁጥር የልጅነት ልቤ ኩራት መጠን ያጣ ነበር። ነገር ግን ኋላ ኋላ ሁሉም ማግባት የሚፈልጉ ሀብቴን እንጂ እኔን አለመሆኑን እየገባኝ ሲሄድ እኔ የተፈለኩበት በመሃል ቤት ደላላ ሆኜ የወላጆቼን ሀብትና እነሱን ለማገናኘት መሆኑን እየተረዳሁ ሲሄድ ሀብቴንና ከሀብታሞች መወለዴን ጠላሁ፣ ራሴንም ናቅሁ። ከዚያ ጊዜ ጀምሮ ልቤ ሀብት የሚንቅ ከሀብቴ ለይቶ እኔም ብቻ የሚወድ ወንድ ይፈልግ ጀመር። እንዲያ ያለ ወንድ ባገኝ እንኳንስ ሚስቱ አሽከር ሆኜ ባገለግለው የበለጠ ኩራት በተሰማኝ እያልኩ ስመኝ ከሀብት ለሰው ከመገልገል ለማገልገል ከመደሰት ለማስደሰት ቅድሚያ የሚሰጥ የመኖሩን ምክንያት የሕይወቱን ዓላማ ለመጥቀም እንጂ ለመጠቀም አድርጎ የማያይ ወንድ አገኘሁ። ጥላሁን፣ ያ ወንድ አንተ ነህ። ስለዚህ ሁሉን ትቼ አንተን የተከተልኩባቸው ምክንያቶች እነዚህ ናቸው። ጥላዬ፣ እንደ ባል እወድሃለሁ። ጥላሁን ፈይሳ፣ እንደ ሰው ምኞትንና ዓላማህን አከብራለሁ። ስለዚህ እንዲህ ላለው ምኞትህና እንዲህ ላለው ዓላማ ስትሰራ በሚደርስብህ ሁሉ አልለይህም፣ አልተውህም። ደስታህ ደስታዬ፣ ሐዘንህ ሐዘኔ፣ ሕይወትህ ሕይወቴ፣ ሞትህ ሞቴ ይሆናል። ከዛሬ ጀምሮ ወደፊት በሕይወትህ ሁሉ ክፉም ይሁን በጎ ከሚቀዳልህ ጽዋ ተካፋይ ለመሆኔና ለአንተ ታማኝነቴ ከሕይወቴ በፊት የማይለየኝ ለመሆኑ ምስክር ይሆን ዘንድ ከጽዋ እጠጣለሁ። ለዚህ እግዚአብሔር ይርዳኝ ብላ ከጠርሙሱ ውሃ ብርጭቆውን ሞልታ ሰጥታው ግማሹን ያክል ከጠጣ በኋላ የቀረውን ሁሉ ጠጣችና ብርጭቆውን አስቀምጣ አፍላፍ ሲገናኙ እግዚአብሔር ባረካቸው። Thank you.